አለ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱሳን ገዳማት ያደረጉት አስተዋጽኦ ላይ ማብራሪያ ለመስጠት ፈቃደኛ ነበርኩ። በጣም እናመሰግናለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱሳን ገዳማት ያደረጉትን አስተዋጽኦ ባጭሩ ታብራራለህ? እሺ፣ እግዚአብሔር ይስጥልኝ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያ ያደረጉትን አስተዋጽኦ ለመዘርዘር ትንሽ ያላቸውን አቅም ወደኋላ የነበረውን ታሪክን በትንሹ ማንሳት ተገቢ ሊሆን ይችላል እና በመጀመሪያ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያላት ለቤተክርስቲያን ለሀገራችን ያደረገችን አስተዋጽኦ ከማንሳታችን በፊት በቁጥር ምን ያህል አጥቢያ ቤተክርስቲያናት ይኖራሉ፣ ምን ያህል ምእመናን አሏት፣ በአገልግሎት ላይ ያሉትስ ካህናት ምን ያህል ናቸው የሚለውን ለመነሻነት ብናየው ለብዙ ግንዛቤ ሊረዳን ይችላል። ብዙ ሰው ከቁጥሩና ተጽዕኖ ፈጣሪነቷ ምን ያህል ሊሆን ይገባል የሚለውን ስለማይገነዘበው ማለት ነው። እንግዲህ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከ37,000 በላይ ገዳማት አድባራትና አጥቢያ ቤተክርስቲያናት አሏት እና ዛሬ በሀገር ውስጥ ከ40 እና ከሀገር ውጭ ደግሞ ከ12 በላይ የሚሆኑ በሀገረ ስብከት ደረጃ ይገኛሉ። እንግዲህ በውጭ ደግሞ ያሉት ከዚህ በላይ እንደሚበልጡ ይታወቃል። የአገልጋዮቿን ብዛት በምናይበት ጊዜ ከ400,000 በላይ አገልጋዮች ወይም ካህናት ካህናት ስንል በድቁና ደረጃ ያሉ፣ በቅስና ደረጃ ያሉ እነኝህ ሊቃውንተ ቤተክርስቲያን በአገልግሎት ያሉትን ቁጥር እንኳን በምናይበት ጊዜ ከግማሽ ሚሊየን በላይ እንደሆኑ ማየት እንችላለን። የቅዱሳን ገዳማት አስተዋጽኦ ምንድን ነው በምንልበት ጊዜ እንግዲህ ኢትዮጵያን እንደ ኢትዮጵያነት ቅርጽ ለመስጠት እና አሁን ላለንበት እኛነታችን ማንነታችን ኢትዮጵያም እንደ ኢትዮጵያ ሆና እንድትቀጥል በማድረግ ላይ ቅዱሳን ገዳማት ያደረጉት አስተዋጽኦ ምንም ከእስከ የሌለው ታላቅ አስተዋጽኦ ነው። እንግዲህ ከአንድ ሕዝብ ወይንም አንድ ሀገር ህልውና አለው ወይንም ለዚህን ያህል ዓመታት በህልውና ኖሯል ለማለት የራሱ መገለጫ ሆኑት ነገሮች አሉ። እነኛ መገለጫ ነገሮች ናቸው እነኚህ ገዳማት ጠብቀው አስፋፍተው አዳብረው ለሚቀጥለው ትውልድ ደግሞ ቀጣይነት እንዲኖረው አድርገው ተከታታይ ትውልድ እንዲረከባቸው ያደረጉት። የገዳማትን አስተዋጽኦ ለምሳሌ ብንመለከት ገዳማት ፍጹም ቋንቋን ከነፊደሉና ከነ አሃዙ ለኢትዮጵያ ጠብቀው ያቆዩ ቅዱሳን ገዳማት ናቸው። እንግዲህ እንደምናውቀው በአፍሪካ ውስጥ የራሷ ፊደል ያላት ብቸኛ ሀገር እንግዲህ አፍሪካ ውስጥ ካሉት ሀገሮች በሙሉ ብቸኛ ሀገር ኢትዮጵያ ነች። የራሱ ቅርጽ ያለው ፊደል፣ የራሱ ቅርጽ ያለው ቁጥር ያላት ኢትዮጵያ ብቻ ነች። ሌሎች ለምሳሌ አረብኛ የሚጠቀሙ ይኖራሉ፣ የተለያዩ ቋንቋዎች ይኖሯቸዋል። የልሳን የተለያየ ቋንቋ አላቸው። ግን የልሳን የተለያዩ ቋንቋዎች በፊደል ለማስቀመጥ ወይ አረብኛን ይጠቀማሉ፣ ወይ የላቲን ይጠቀማሉ፣ ወይም ሌላው የዓለም ክፍል የሚጠቀምባቸውን ቋንቋዎች ነው የሚጠቀሙት። የህንፃ ቤተክርስቲያንን ስራ የስነ ህንፃ ራሱ እንግዲህ ቤተ ገዳማት ያደረጉት አስተዋጽኦ አንደኛው ቋንቋን ከነ አነት ባህል ከነ ፊደሉ ለትውልድ ያቆዩ ናቸው። ሰው ማንበብና መጻፍ የሚችለው እንደ ትምህርት ሚኒስቴር በሌለበት ትምህርት ሚኒስቴር ማንበብና መጻፍ ሰው እንዲችል የራሱን ዘመቻ ማድረግ የማይችልበት ዘመን ነው። ሁሉ ማንበብና መጻፍን እና እውቀትን ምንጭ ሆነ የቆዩት እነኚህ ገዳማት ናቸው። ስለዚህ ይህንን የማንበብ የፊደል ጋር የተያያዘውን ታሪክ በዚህ እናያለን። ሌላ ስነ ህንፃ ትምህርት ሚኒስቴር ይቅርታ ይንቋረጋል። ልክ እንደ ዩኒቨርሲቲ ነበሩ ዩኒቨርሲቲ ወደ እሱ ጋር እንመጣለን። ዩኒቨርሲቲው ታሪካቸው ላይ እንመጣለን። ግን አሁን አንዳንድ ያሉትን ነጥቦችን ጫሽ ሄዳቸው። ሌላው ህንፃ ቤተክርስቲያን ነው። ስነ ህንፃ እንግዲህ በምንልበት ጊዜ ህንፃ አሰራር ራሱን የቻለ የምህንድስና ክህሎትን የሚጠይቅ ነው እና ገዳማት ገዳማውያኑ ራሳቸው ናቸው ለዚህ ለህንፃ ለስነ ህንፃ እድገት አስተዋጽኦ ያደረጉት። የቅድመ ቅዱስ ላሊበላ ማየት እንችላለን። ሌሎች የቆዩ ገዳማትን ስነ ህንፃ አሰራር በምናይበት ጊዜ ገዳማቱ ጠብቀው ለአሁኑ ትውልድ ያቆዩት መሆን እናያል። እንግዲህ ያ ትውልድ ከነበረው እውቀት ክህሎት ጋር በዚህ ምህንድስና ክህሎት ጋር አሁን ጋር የመሸጋገሩ ሂደትና
أكهد من دونه ميلو راس مش على تجاهي كن قدامات سنة إنسان طب لا يتوب يا يعقوب ناتشو لا من نادر من شلبه ليه راس سنة سألنا نعري من دونه قدامات لا يتوب يا تلك أصلها كارو ناتشو يتوب يا هون لا نتشبت كيف ندتك ويا درب ناتشو بمن البجزي يهزب ما قلناش يا ولد وانو أنا أقولش قام قام سنة إنسان سنة تبابن هم يسأل سنة تبابات ما بدنا يبدو كتر سان قدامات ليش عم تحكي كويو سبعات متو سمت متو عمات هون عشرة وزير بتأنا قدامات لا بدنا يبدو بتنشو كسبعات متو الناس بتسمت عماتات بلا يقول سئلوج كتر سان سئلات هون بقدامات الدنيا لنا هي سنة سئلن تبقو يهرب تسمو ما قلتش أنا من فسوي هيوت يبني أقول بتبتن سنة سئل راسو بما قيد كتر سان قدامات استوت قدو ليه سنة تباب كذلك سنة سرقالة تهاتي ليلو سنة زيما عون من كدو سياري دي زيما بنا يبقذي إنني كدو سياري دي زيما تمهرتوش مالات أقواقوامو زيماو منني يقويوت بيبيتو تسفو على ذلك يقويوت ويبدمو بنبروت نقستات ببيت المنقستي يساق باس كامتور كدو سان قدامات ينني يزيما ملكتوشو يكدو سياري دي زيما انديت عرقول مزيم اندالبت ياسمارو يوتو بما قويت نني كبسان قدامات يا رب تناستواصو ليلو سنة صحوف انقري سنة صحوف راسون يشالة وبات يعلو صحوف بمامتا تبلا تساول يقلس البت يميشل البت كانوا تلو دي تلولد ما ننتو ياسترع اللفو البت اندو يا ايتوبيان نقستاتن تاريخ بيتشاسيو بوقتو ينبروتو يهزبوتشن فلسلات يا تورنتو ينتواجن يا سلامون ينتواجن نيم هولي زرقبو ينبروت قدامو ينبرونا يصفو ينبروت يزعفواتش تاريخ مسحف تهم يتبقى تاريخ مسحف لمانية يتشعلو إنني قداماتو بيكو وقتو ينبرو ليبرا تصوي تشكرون تستانون صفو باقوت بزالي إيه يسنة صوف هوني تراسو لقداماتو لا عقاريتو ماننا لهزو ماننا تياس كماتو تقولف تقوامات هونو قوين توار مالاتو عهون ودى كبسان قدامات أستوازو المنكتر بطالة ولا تنيون أستوازو بچو كنني قرب من أي بذي بتريك كسنة صوف النا كسنة تبغ قرب من أي بذي يا school of thoughts وين مدمو school of excellence مين باري هي يبوكات من church هنا برا تقدر هي بني أجا بتشي كذا مدرسة بون شا قرب من تبغ مثلا سالي ب أتى بعض روح من أي بذي جدا نا Oxford University نيجي مثلا سالي مجمع مرة أن ساسا شو كذا ماوي كذا الناس يتناسون يا بيت الكريستيانات وينم يا قدامات ما أكلات شونا نيني عندك من الدنيا على الرواتشو يمن فسائل تمرتون كم استرفوا دارا يفرسف النوم تمرتون ياسر داود ينني يعني كده ما تم إدغتر سمعتشو من سعيد هو وده ترى لا تقوى ما تندي على قدر الرواتشو نا نيني ترى لا تقوى ما ولا أنا ما تشوف تلك أسوأ في قدر الرواتشو وده يعني كده ما بمن ما تبقى كذي تلك يوم كات من شأن الرواتشو يوم سالي لسنا ما نجست أو نجستاتو وده سنت أنكم على تشوف فيت قدر ما يعني ميسر نيني قدر ما يعني ሲያስተምራቸው አንደኛ መንፈሳዊነትን ያስተምራቸዋል የቤተክነቱን ተመረጥ ዳዊት መድገሙ ዳሴ ማርያምን ዜማውን እነኚህ ያስተምራቸው ካነሷቸው መጽሐፍ ማንበቡ ነው ለሚማሩት ነገስታቱን በሙሉ እነም ያሩት ብር ተገደባ ያላችሁ እንግዲህ እነኚህ ነገስታት የሚታነሱት በመንፈሳዊነት ብቻ ሳይሆን በዓለም የዓለም ይሄ የሞራላዊ ግዴታዎች ይሄን በአሁን ጊዜ እነኚህ በፈረንጆች ኢቲክስ የሚሉት እነኚህ ስነ ምግባሮች ሁሉ ይማሩ ነበር ከገዳማት እነ በዛ በገዳማቱ የታነጹት መደስታት ማለት በኋላ ወደ ቤተ መንግስት ሄደው ህዝቡን የሚመሩትና ህዝብን መምራት ማለት ከመንፈሳዊው ከሞራላዊው ግዴታ ከጨዋነትም ከስነ ምግባርም አንፃር አነሰው የሚያወጡት የነበሩት እነ ገዳማት ናቸውና እንግዲህ ገዳማት ምን አስተዋጽኦ አድርጓል ማለት እንችላለን በያመኩ ለኢትዮጵያ ስነ መንግስት ስርዓት ይሄ መንግስት አስተዳደር ስለገበርንመንት አሰራሮች አስተዳደር የህዝብን አስተዳደር ከመንፈሳዊ ጋር አያይዘው ሲያወጡ የነበሩ ማለት ስለዚህ በኢትዮጵያ ላይ እንግዲህ ለነበረው ፖለቲካዊ ሁኔታዎች ለከተማ ጀምሮ ለነበረው ፖለቲካዊ ምጣኔ ሀብታዊ ማህበራዊ ሁኔታዎች ላይ የገዳማት አሻራ ነበረበት ማለት ነው። ነገስታቱ ይማሩ ነበር በዛ ሰዓትና ይሄ የስነ ጽሁፉ ምን በመናይበት ግዴ በጣም የተለቀ ነው በጣም ብዙ ሊባልለት የሚችል ነው ብዙ ማስረጃዎችን የሚቀርብለት ነውና ይሄ እንግዲህ እንደ ትምህርት ሚኒስቴር ሆነ ያደረገው ነበር የሚለው ነገር ብዙ ነገር ያሲዝ የሚችል ነገር ነው። ከዚህ ጋር የተያያዘው እንግዲህ አሁን ባለንበት ጊዜ ላይ እንኳን ስናይ ገዳማት ለኢትዮጵያ ትልቅ አስተዋጽኦ ያደረጉ አለበት እንግዲህ ምን ያህል
ትኩረት ተሰጥቶታል ለሚመለከተው አካል በህዝቡም ያልተረድቶታል የገዳማትን አስተዋጽኦ ገዳማት እየደረሰባቸው ያሉትን ችግሮች በምን ያህል ለማንሳት ዝግጁ ሆናል እሱ በኋላ ላይ የምንመጣበት ነው ግን አሁን ላለው ትውልድ ምን ያረጉልኝ ሊል ይችላል አሁን ብዙውን ጊዜ እንግዲህ አንዳንድ ጊዜ ከቤተክርስቲያን ጋር ወይም ከገዳማት ጋር የሚነሱ ታሪኮች ወደ ኋላ ያሉ ታሪኮችን ብቻ ሲተርኩ የሚኖሩ አድርገው አሁን ላለው ህዝብ ግን ምንም አስተዋጽኦ እያደረጉ ያለበት ሁኔታ የሌለ የሚመስላቸው ብዙዎች አሉ ግን አሁን በኢትዮጵያ ኢኮኖሚ ላይ አሁን ባለው በዛሬው ኢትዮጵያ ምጣኔ ሀብት ላይ በምናይበት ጊዜ ቅዱሳን ገዳማትና የኢትዮጵያ ቤተክርስቲያን አስተዋጽኦ በጣም ትልቅ ነው። ለምሳሌ ያህል ማንሳት እንችላለን። ኢትዮጵያ አሁን ከውጭ ከምትልካቸው ከነኚህ ከእርሻና ከቆዳና ሌጦ ምርቶች ከነኚህ ሌሎች ምርቶች በተጨማሪ የቱሪዝም ሀብቷ ነው ትልቁ ሀብቷ። ትልቅ ሀብት ነው ውጭ ምንዛሬ በማስገኘትና ያውም ገና ያልተነካና ያልተጀመረ ሀብት ነው የዚህ የአገር ጎብኚዎች ወይም የቱሪዝም ሀብትና በአሁኑ ጊዜ በኢትዮጵያ ውስጥ ከ85% በላይ የሚሆኑ ቱሪስት የሚመጣው በእነኚህ ገዳማት ነው። ይህንም ደግሞ ጥናት ተጠምቷል። ይህም ጥናት ምንድነው የሚያሳየው? 85% በላይ የሚሆኑ ቱሪስቶች የሚመጡት በቤተ ክርስቲያን አበይት በዓላት ለምሳሌ ጥምቀት፣ እንደዚህ ገና፣ በተለይ ደግሞ መስቀል የመሳሰሉ በዓላት ላይ ወደ ኢትዮጵያ ያለው የቱሪዝም ፍሰት በጣም ብዙ እንደሆነ እናያለን። አንዱ ይህ ማመልከቻ። ሁለተኛ አብዛኞቹ የሚመጡት አገር ጎብኚዎችና ቱሪስቶች የሚያዋቸውን ቦታዎች ለመጎብኘት የሚፈልጓቸውን ቦታዎች በምናይበት ጊዜ በአብዛኛው ከገዳማቱ ጋር የተያያዙ ናቸው። ይሄ ሁለቱ በተደረጉት ጥናት አብዛኞቹ ፍሰቶች ያሉት ቱሪስት ፍሰቶች ያሉት በገዳማት ምክንያት እና ገዳማት አሁን እንኳን በችግር ላይ ባሉበት ጊዜ ላይም ሆነው ለኢትዮጵያ ምጣኔ ሀብት ትልቅ አስተዋጽኦ እያደረጉ ኢትዮጵያ ምጣኔ ሀብቷን ብቻ ሳይሆን በጎ ስም እንዲኖራት በዓለም ላይ ያደረጉ የእኛነታችን መገለጫ መሆናቸውን እናያለን። ለምሳሌ ከገቢ አንጻር እንኳን ስንመለከት አሁን በላሊበላ በአንድ ጊዜ የተደረገ ጥናት በአንድ ዓመት ውስጥ ከ7 ሚሊዮን ዶላር በላይ የተገኘበት አጋጣሚ ነው። ይሄ እንግዲህ ከ7 ሚሊዮን ዶላር የተገኘበት አካባቢ ላለው ሆቴሉን በውጭ ምንዛሬ ብናይ፣ ጎብኚዎቹ የሚከፍሉትን ብናይ፣ ለትራንስፖርት የሚያወጡትን ብናይ፣ እነኛ ሁሉ ብናይ በአብዛኛው ከላሊበላ ብቻ ላይ የተደረገ ጥናት ነው። ግን እዚህ ላይ አንድ መታሰብ ያለበት ነገር አለ። ኢትዮጵያ ቤተክርስቲያን ወይም ገዳማት ለአገር ይህን ያህል ቱሪዝምን አስተዋጽኦ እያደረገ ቢሆንም ከቱሪዝሙ ግን በትንሽ እንደው በሚኒማም በ1% እንኳን ወጪው ተመድቦ ከሚያገኙት ገቢ ተመድቦላቸው የገዳማቱን ስራ እንኳን ባንብንቶ እንኳን ከቱሪዝም ጋር በተያያዘ ያላቸውን የፋሲሊቴሽን ሁኔታ ማለት ቱሪስቶች ሲመጡ የሚስተናገዱበት ቦታ እንኳን ለማስተናገድ የሚሆን ገቢ እንኳን አይመደብላቸውም እና የሚገኘው ገንዘብ እንዳለ ፈሰስ ነው የሚደረገው። ነገር ግን ገዳማቱን የማልማት ስራዎች ላይ ብዙም የሚስተዋል ነገር የለም እና አሁን በጣና ገዳማት ላይ ብትመለከቱ ከገዳማቱ ውጭ ላይ ያሉት ቦታዎች ላይ ገዳማቱ ልክ አንዳንድ ምርቶችን አምርቶ የሚቀይሩበትን ለቱሪስቶች የሚሸጡበትን ሁኔታ ለማምጣት እነኛ አይነት ፕሮጀክት የሚከፈትላቸው ከዚህ ከሚያገኙት ገንዘብ ብዙ ነገር በተጠቀሙ ነበር። ግን ገዳማቱ ይመጣል፣ በሞዴል ተቆረጠ ገንዘቡ፣ ቱሪስቱ ጎበኘ፣ ከዛ በኋላ ስላለው ነገር ቤተክርስቲያን ምንም የምትጠበቀው ነገር የለም። ሌላው ቀርቶ የአስጎብኝ ድርጅት እንኳን የላትም። አሁን ቤተክርስቲያን የራሱ አስጎብኝ ድርጅት ቢኖራት ሁለት ጥቅሞች አሉት። አንደኛ ከሚገኘው ገንዘብ ላይ ለዛ ለቱሪስቶች የሚሆነው ፋሲሊቲ ማለት እንደዚህ፣ ሌላው ቀርቶ ከአካባቢው ከገዳሙ ራቅ ባሉ ቦታዎች እንኳን ስርዓት ያለው ሻይ የሚጠጡበትን ቦታ ትራክቶችን የምታሳይበት ወይም ደግሞ ቋሚ ኤግዚቢሽኖች የሚገኙበት አሁን በገዳማቱ አካባቢ ቋሚ ኤግዚቢሽን ቢኖር ሁሉ ነው የሚያሳይ እዚህ በቪዲዮ የተደገፈ እነኝ ልማት ማልማት ይችላሉ። ሁለተኛ የዚህ አይነት ነገር ቢኖር የሚጠቅመው ነገር ምንድን ነው? ገዳማቱ የገዳማቱ ለማስተዋወቅ የሚደረገው ትክክለኛ የማስተዋወቅ ስራ ይሰራል። አሁን ትልቁ ችግር ያለው በቱሪዝም አንጻር ምንድን ነው? እያስተዋወቁ ያሉት ስለ ገዳማቱና ስለ ቤተክርስቲያን በትክክል የሚያውቁ አካላት አይደሉም። በአብዛኛው አሁን በቱሪዝም ስራ ላይ በተለይ በዚህ በጋይዳንስ በሚባለው ቱሪስትን በመምራት እና በማስተዋወቅ ስራ ላይ የሚሰማሩ ወጣቶች አሉ። አጫጭር ስልጠናዎች አሁን በቱሪዝም ኮሚሽንም የሚሰጡ ስልጠናዎች አሉ። በጊዜ ስልጠናዎች የአጭር ጊዜ ስታስተዋወቁ እንዲሆኑ እንደዚህ የሚል ግን ደረጃውን በጠበቀ ቱሪስቱ በሚጠብቀው ደረጃ ላይ የመጡ አይደሉም። ለምን የሚመጡት ቱሪስቶች እንግዲህ ከዝቅተኛ የህብረተሰብ ክፍል እንግዲህ በአውሮፓ በአሜሪካን ከሚኖሩ ዝቅተኛም ባንለው ከመካከለኛው ህብረተሰብ ክፍል ለምሳሌ መምህራን ሊሆኑ ይችላሉ፣ በህፃናት ሙያ ደረጃ የሚሰሩ ሊሆኑ ይችላሉ፣ በዩኒቨርሲቲ ፕሮፌሰሮች ሊሆኑ ይችላሉ፣ በከፍተኛ የመንግስት ስልጣን ላይ በከፍተኛ ሀብት ላይ ያሉ እነኝም ሁሉ ደረጃ ጠብቆ ለማቅረብ ግን የሚቀርበው ትክክለኛ ገዳማቱን የሚያስተዋውቁ ስራ በተለይ ብዙ ቱሪስቶች
የሚነገራቸው ታሪክ መጽሐፍ ካነበቡት ጋር ሁሉ ሳይመሳሰል እየቀረ ይሄኛው ነገር እንዲህ ነው ብሎ የሚታይ ነበር። ስለዚህ ይሄ ሁሉ እንግዲህ ቤተክርስቲያኑ ካላት ገቢ ምንም ያህል አለማግኘቷ ነው የሚያሳየው። ግን አስተዋጽኦ ግን ትልቅ መሆኑ ሌላ ገዳማት አሁንም ድረስ እያደረጉ ያሉት አስተዋጽኦ የስነ ምግባር የታነጸ እንግዲህ ገዳማትንም ጨምረን እዚህ ጋር ኢትዮጵያ ቤተክርስቲያን በአጠቃላይ ማለት እንችላለን በስነ ምግባር የታነጸ ዜጋ ማፍራት። አሁን በዓለም ላይ ትልቁ ጥያቄ ዓለም እየተመራበት ያለው በምንድን ነው? በሞራል እና ይሄ በመፈረንጆቹ የሚሉት ራሽናል ምክንያታዊነት፣ በምክንያታዊነት እያመነ ያለው እና አንድ ልጁን ሲያሳድግ ምክንያታዊ በሆኑ ለምን ሆነ እንዲስለዋል ለምን ሆነ በሚለው ጥያቄና መልስ ላይ ነው የምዕራብ ዓለም እየሆነ ያለ። በመንፈሳዊ ህይወታቸው የሚሉት እንደ ኢትዮጵያ ላሉ ብዙ ምዕመናን ባሉበትና ሃይማኖት ውስጥ በሚኖሩ ሀገሮች ግን ከዚህ ከምክንያታዊነት ባነሰ ስነ ምግባር ግዴታ መሆኑን እየተማሩ ነው። እና ቤተክርስቲያን አሁንም ያደረገች ያለው አስተዋጽኦ ጥሩ ስነ ምግባር ያለውን ዜጋ ማፍራት። ይሄ ማለት እንግዲህ ሙስና የጸዳ ዜጋ ማፍራት፣ እነኝህ ሁሉ ጋር ተያያዥነት ያላቸው አስተዋጽኦ እያደረገች መሆኗን እናያለን። እንግዲህ ያልተሰጡ ትኩረቶችን ቅድም ከእንትኖቹ ጋር አሁን ባለው ትውልድ ጋር እየተደረገ አስተዋጽኦ ያለውን አስተዋጽኦ ነው የምናይበት። ከዚህ ጋር እንግዲህ በተያያዘ የምናነሳው ወደ አብነት ትምህርት ቤቶች ማለት እንግዲህ ከገዳማትና ከአብነት ትምህርት ቤቶችን አስተዋጽኦ ይህን ከተመለከትን ሌሎች ያደረጓቸውን አስተዋጽኦች ማየት እንችላለን። ለምሳሌ እንግዲህ ከ1908 አካባቢ ነው ኢትዮጵያ የመጀመሪያ የትምህርት ሚኒስቴር በሚኒስትር ደረጃ ማዋቀር የጀመረችው። ከ1908 ነው እንግዲህ ኢትዮጵያ በሚኒስትርነት ደረጃ ማዋቀር የመጀመሪያ ካቢኔውን ያቋቋመችው በዳግማዊ አጼ ምኒልክ ዘመን እና ከዛ በፊት ግን ትምህርት ሚኒስቴር ሆና የነበረችው የኢትዮጵያ ቤተክርስቲያን ነች እና በገዳማቷ በቅዱሳት አጥቢያዎቿ አማካኝነት። ይሄንን ስናይ አሁንም አንዳንድ ነገሮች ማሰብ ይገባናል። እንግዲህ ለምሳሌ ወረቀት ሳይፈበረክ መጀመሪያ ጊዜ ወረቀትን ሰርታ ያሳየች እና ለሕዝብ ያስተዋወቀች የኢትዮጵያ ቤተክርስቲያን ነች። እንግዲህ ወረቀት የዛን ጊዜ የሚታወቅበት ሁኔታ አልነበረም እና ለሺህ ዓመታት የነበረውን አስተዋጽኦ ማድረግ ሌላ እሱ አንድ መታየት ያለበት። ሌላ ማተሚያ ማሽኖች አልነበሩም። እንግዲህ በዓለም ያሉ ሀገሮች ስልጣናቸው ይለካበት የነበረው ዘመን በነበረው ቴክኖሎጂ እንግዲህ ያኔ ቀለም በጥብጦ ቢሆን ቴክኖሎጂ በወቅት ለነበረ ያንን አድርጎ ታሪካቸው ማቆየት ነው ትልቁ ጥያቄ። ብዙ ሀገራት ያንን ያልቻሉበት ሁኔታ አለ። በኋላ ላይ እንግዲህ ከዚህ ከኢንዱስትሪ አብዮት በኋላ ላይ የመጡት ነገሮች እና በስልጣኔ ማደጋቸው እንዳለ ሆኖ እነኝህን ነገሮች ሁሉ ማቆየታቸው የገዳማቱ ሌላ አስተዋጽኦ እንግዲህ ቅድም ከቱሪዝም ጋር ካነሳ ነው። ሌላ ቅዱሳን ንዋየ ቅዱሳትና መቀመጫ መዘክራን ናቸው መዘክር ናቸው። እንግዲህ ንዋየ ቅዱሳትና የቅዱሳን ንዋየ ቅዱሳትና ጥንታውያን መጽሐፍት መዘክር ናቸው። ሙዚየም በጊዜ በሙዚየምነት አገልግለዋል። ማለት ምን ማለት ነው? እነኚህ መጽሐፍት በነበሩባቸው ዘመኖች የነበሩትን ታሪክ እንመልከት። ለምሳሌ ወደኋላ ወደ 1500 ዓመት ብንሄድ ወደኋላ 1500 ዓመት እንኳን ብንሄድ በ1500 ውስጥ በጣም ትልልቅ ፖለቲካዊ ማህበራዊ ለውጦችም በኢትዮጵያ ውስጥ ተደርጓል። ለምሳሌ የነበረው ከአክሱም መንግስት መውደቅ በኋላ የዮዲት ጉዲት መነሳት እና ዮዲት ጉዲት እንዳልነበረ ሁሉንም የማድረግ ታሪክ ሄደዋል ተከስተዋል። ከዛም በኋላ እንደገና ወደ 16ኛው ክፍለ ዘመን በምንመጣበት ጊዜ ደግሞ የግራኝ መሐመድ ወረራት በእነኚህ ዘመናት ሁሉ እነኚህ ማንነታችን አሻራ የሆኑ ታሪኮች መጽሐፍቱ በሙሉ ሊጠፉ የሚችሉበት አጋጣሚ ነበር። ያጠፋ ማለት ማንነታችንን እንደገና ለማግኘት ይህ አይደንቲቲ ፋይንድ የሚባለው ወደኋላ መሄድ አለብን ማንን የሚለው እና ወደ አፈ ታሪክ ልንሄድ ነው ወይ ሌሎች በጻፉት ነገሮች ልንሄድ ነው። ያን ሪፈት ለማድረግ እንኳን ወደኋላ እንዳንሄድና እንዳንቸግር ያደረገው የገዳማት መኖር ነው። ገዳማት በዋሻ ውስጥ ደብቀው ቆፍረው ደብቀው አባቶች በሚሊየን በቢሊየን የሚቆጠር ገንዘብ የሚያወጣ ቅርስን ይዘው እነሱ ግን በባዶ እግራቸው እየሄዱ ነው እነኝህ ቅርሶች ያቆሙት። እና ይሄ መዘክር የሚለው ትርጉም ራሱ ትልቅ አስተዋጽኦ ያለው ነው ለእኛነታችን አሁን ላለ ነው። በኩራት እንዲህ ነበር ነው ኢትዮጵያ እንዲህ አይነት ታሪክ ያላት ናቸው ወዲህ ያለ ስልጣኔ ነበር ወደፊትም ለመሄድ ደግሞ እንዲህ አይነቶችን አካባቢ መሄድ እንችላለን የሚሉትን ለማሳየት የሚለው ለመሆናቸው ገዳማት መዘክር መሆና መጠቀማቸው ትልቅ አስተዋጽኦ። ሌላው በጣም አስደናቂው ነገር የቅዱሳን ገዳማት አስተዋጽኦ ለኢትዮጵያ ብቻ አይደለም። እርግጥ እነኝህ እንግዲህ ከላይ ያላቸው ቅርሶች ለኢትዮጵያ ብቻ ሳይሆን ለሰው ልጅ በሙሉ ያደረጉት አስተዋጽኦ። ሌላ ያደረጉት አስተዋጽኦ ምንድነው? በብዝሃ ህይወት። ይሄ ብዝሃ ህይወት ማለት እንግዲህ የዚህ የእጽዋት ዝርያዎች በዓለም ላይ እየጠፉ በአብዛኛው በዓለም ላይ እየጠፉ
አሁን አገር በቀል ዛፎች አገር በቀል እጽዋት ለመድኃኒት የሚደረጉት እነኚህ ለመድኃኒት የሚጠቅሙት እጽዋት እነኚህ በሙሉ የተቀመጡት በገዳማት የተቀመጡት ማለት እንግዲህ ገዳማውያኑ ያንን መድኃኒት እየበለበጡ እንዲሰራ ማለት ሳይሆን ገዳማት የሚይዟቸው ሰፋፊ ቦታዎች ናቸው። እንግዲህ በድሮ ጊዜ ብቻ ማለት እስከ 1966 ዓመተ ምህረት ድረስ ቅዱሳን ገዳማት የሚሰጣቸው ቦታ በነገስታቱ ነው የሚሰጣቸው። ለምሳሌ ነገስታቱ በዛ ጉብኝት ተሳልመው ሲሄዱ ከዚህ መሬት እስከ ዝገሬ ተራራ ድረስ ያለውን አገር ለዚህ ገዳም ሰጥቻለሁ ካሉ ያ ይጻፋል፣ ተጽፎ ይቀመጥና የተቀመጠው መሰረት የርስት ባለ ቤትነት ገዳም ነው ማለትና ብዙ ገዳማት እንደ 1967 ዓመተ ምህረት መሬት ወደ መንግስት እስከ ዞረበት ጊዜ ድረስ ብዙ ገዳማት ሰፋፊ ቦታዎች አሏቸው። አንዳንድ ቦታዎች እንደውም ትልልቅ አገር ሆነው እዛ ነዋሪዎች የኖሩበት ግን የገዳሙ መሬት ላይ የኖሩ ያወቁ በቃ በመነኮሳቱም ወይ የልጅም ሆነው የኖሩ ወይ ሌሎች መጥተው ሰፋሪዎችን ስደተኞች ተቀበሉ ያኖሩበት ነኝ ሁሉ ታሪኮች አሉና ይሄ እነኚህ ቦታዎች ላይ የማይቆረጡ እጽዋት አሉ። የማይነኩ የገዳማት ወደ ገዳማ አካባቢ በምንጠጋበት ጊዜ ብዙ እጽዋት ለዘመናት የቆዩ የተለያዩ እጽዋት እዛ ነው የሚገኙት። የአዲስ አበባ ዩኒቨርሲቲ የብዝሃ ሕይወት ክፍል አሁን የሚያጠራቅማቸው አሉ። የብዝሃ ሕይወት ባንክ የሚባል የብዝሃ ሕይወት ባንክ ከዚህ በፊት ሊጠፉ የነበሩ ዝርያዎችን በመቀመጥ ለረጅም ጊዜ ለመቀመጥ በሚችሉበት ሁኔታና ለማራባት በሚቻልበት ሁኔታ የእጽዋት ባንክ ጀምረዋል። ጂኑንም እየወሰዱ በዚህ ላይ ያገኟቸው ቦታዎች ሳይሆን በአብዛኛው የጠፉትን በኢትዮጵያ ውስጥ የጠፉትን ያገኙ ይችላሉ በገዳማት ነው። ወደ አሰቦት ገዳም ብንሄድ፣ ደብረ ሊባኖስ ራሱ ብንሄድ፣ በጣም በትልቅ ደግሞ በዚህ የብዝሃ ሕይወት የሚታወቀው ደግሞ የዋልድባ ገዳም ብናይ እነኚህ ቦታዎች ላይ ሊጠፉ የነበሩ ብዝሃ ሕይወት የነበሩት እጽዋት ተገኝተዋል። ያንን ብቻ አይደለም፣ ከነኚህ እጽዋት ዓለም ብዙ አሁን ብዙ እንትኖች ላይ የሚገኙ በዓለም ትልልቅ የመድኃኒት ፋብሪካዎች እንደነ ባያሌ የመሳሰሉ መድኃኒት ፋብሪካዎች ከኢትዮጵያ ከገዳማት ላይ ካገኟቸው ጥንታዊ እጽዎች ከጥንት ከጠፉ እጽዎች ላይ ብዙ ዝርያዎችን አግኝተዋል፣ ተጠቅመውበታል ይህንን ለመስራት ማለት ነው። እና ብዝሃ ሕይወት የሚለው እንግዲህ ዝርያውን ማቆየት ብቻ ሳይሆን የስነ ምህዳሩ የዚህ አካባቢ ኢንቫይሮንመንቱ ስነ ምህዳሩን ራሱ ኢንቫይሮንመንታል ደረጃውን ጠብቆ አካባቢ ጥበቃን ጠብቆ እንዲሉ አስተዋጽኦ አድርጓል። እና እንደውም አንድ ፈረንጅ ምን ብሏል፣ በመንገድ ላይ በሚሄድበት ጊዜ ብዙ ዛፎች ያለበትና ለም ቦታ ባየሁን በኋላ ገራጣ ቦታ ላይ በትክክል ያ ቦታ ሲሄድ ገዳሙ ነው አገኘዋለሁ ወይ ቤተክርስቲያን የተሰራበትም። እና የኢትዮጵያ ቤተክርስቲያን ለማየት ከፈለጋችሁ ወደ ገዳም ስትሄዱ ዛፍ ያለበትን ቦታ እየመረጣችሁ ተመልከቱ፣ ያልተነኩ ዛፎች ያሉበትን ብሎ የተናገረበት ሁኔታ አለ። እና አሁን በጣና ሐይቅም ላይ ብንመለከት ብዙ ገዳማት ላይ እነኚህ እጽዋቶች ይገኛሉ። ለምንድን ነው እንግዲህ አንደኛ ገዳማቱ አክብረው መጠበቃቸው ነው፣ ሁለተኛ ህዝቡ በአካባቢ ያለውን ደን ለማቆረጥ ለማገዶ ቢጠቀምበትም ገዳማት ላይ ያሉትን ግን ከእምነት አኳያ ማይነካቸው። ለምን የገዳምን አንድም ሳር ራሱ የማንሳት ልማዱም የለበትም፣ ሁለተኛ ደግሞ ቅዱሳን እነኛ አጸድ የሚኖሩት አጸድ ዛፎች ሁሉ ለጸሎት የሚጠቀሙበት ስውራን አባቶች በጸሎት የበቁ እነኛ አባቶች የሚገኙበት ነው ተብሎ በቤተክርስቲያን ስለሚታመን አለመናጋታቸው ራሱ ለብዝሃ ሕይወት መጠበቅ አስተዋጽኦ ማድረጋቸው እናያለን። እንግዲህ የገዳማትን አስተዋጽኦ በምናይበት ጊዜ አሁን ላለበት ከታሪክ ቅርስ አንጻር፣ ከቋንቋ አንጻር፣ እንደ ትምህርት ሚኒስቴር ሆኖ ከማገልገላቸው አንጻር፣ ታሪክንና ትውልድን ስነ መንግስትን ከማስተማር አንጻር፣ መሪዎችን ከማፍራት አንጻር እነኚህን ሁሉ አስተዋጽኦ ከማድረጋቸው ተጨማሪ ለአካባቢ ጥበቃ እንኳን ትልቅ አስተዋጽኦ ያደረጉ መሆናቸው እናያለን። እና የዚህ አካባቢ ጥበቃ ስራዎችን በብዙ አሁን በአዲስ አበባ ዩኒቨርሲቲ ደረጃ ያጠኗቸው ጥናት አለ። በተለይ በኢትዮጵያ ቤተክርስቲያን ለአካባቢ ጥበቃ ያደረገችው አስተዋጽኦ የሚል ማለት ነው። እና እነኚህ አስተዋጽኦች በጣም ትልቅ አስተዋጽኦ እና ለአንድ ሀገር እንደ ሀገር እንድትቆይ የሚያደርጓት አስተዋጽኦች ናቸው። አሁን ቅዱሳን ገዳማት ያሉባቸው ችግሮች ምንድን ናቸው? እንግዲህ እስካሁን ጥቅማቸው እና ያየናቸው ለእኛነታችን መገለጫ መሆናቸው እና ያየናቸው ግን የተለያዩ ዘርፈ ብዙ ችግሮች አሉባቸው። እነኚህን ችግሮች ለማንሳት እንግዲህ በአሁን ጊዜ በተለይ ከግማሽ በላይ የሚሆኑት በአንድ ጊዜ በተደረገ ጥናት ከ67% በላይ የሚሆኑት ገዳማት እና የአብነት ትምህርት ቤቶች በችግር ላይ እንደሚገኙ ይታወቃል። ችግር አለባቸው። እነኚህ ችግሮቻቸው እንግዲህ ዘርፈ ብዙ ችግሮች አሉ። ለምሳሌ አንዱ ችግር በዘራፊዎች ውድ የሆኑ ንዋየ ቅድሳቶቻቸው መሰረቅ ናቸው። እነኚህ ንዋየ ቅድሳት
በዘራፎች ይሰረቃሉ። እነኚህ የተሰረቁት ደግሞ ንዋየ ቅድሳት እንግዲህ ከረጅም ጊዜ ጀምሮ ይሄዱ ናቸው። በተለይ ወደኋላ እንግዲህ በአገሪቱ ውስጥ በተነሱት ትልቅ ችግሮች አንፃር እየተዘረፉ የወጡት ቅርሶች ብዙ ናቸው። እንግዲህ አባቶች የሚያደርጉባቸው ብዙ ጥበቦች አሏቸው። ለምሳሌ እነኚህን ቅርሶች በተቻለ እየቀበሩ ያስቀምጧል። እስካሁን ያልተገኙ እንዲኖሩ እንደሚችሉ ይገመታል። ተቀብረው ያሉ እነሱ ሲሞቱ በዛ ያለፉ እነ ታቦተ ጽዮን በምናይበት ጊዜ ለምሳሌ አሁን በዮዲት ጉዲት ጊዜ ላይ ሲሰደዱ ታቦተ ጽዮንን ከብዙ ታቦታት ጋር ቀላቅለው ይዘው የሚሄዱት ለምን? እዛ ውስጥ ያለው የሚያውቁት የተወሰኑ ብቻ እንዲሆኑ እነ ዝዋይ ላይ፣ ጣና ቂርቆስ ላይ እዛ ሁሉ ላይ ታቦተ ጽዮን ይዘው ሄዱ። እንደዚህ እያደረጉ ነው ያዳኑት ቅርሶ እና ከዛ በኋላ ግን በተነሱ ብዙ ነገሮች ላይ በተለይ ይሄ በተለይ በአብዛኛው ከዚህ ከኢንዱስትሪው በሀገር ውስጥ ከጠፋው ጥፋት በኋላ ከኢንዱስትሪ አብዮት በኋላ ብዙ ውጭ ዜጎች ወደ ሀገራችን መምጣት በጀመሩበት የአፍሪካን ማሰስ በጀመሩበት ጊዜ ላይ ግን ቅርሶች መውጣት ጀምረዋል። እንግዲህ ከእርሱ ውስጥ የሚጠቀሰው አንዱ በአጼ ቴዎድሮስ ዘመን መቅደላ ላይ ብዙ ቅርሶች እርሳቸው ማሰባሰቡ ስለነበር እና እንግሊዞች በሚመጡበት ጊዜ የተሰባሰቡትን መጽሐፍትና ቅርሶች ብዙ በአንድ ላይ ስላገኟቸው እስከ 17 ግመል በነጭ ነው የሚሉት። እነኝህ ብዙ መጽሐፍት ናቸው። በመላው ዓለም ብዙ የውጭ ዜጎች በመጡ ጊዜም እንዲህ አጋጣሚ የወሰደ ሄደዋል እና በአንድ ጊዜ በተደረገ ጥናት እነኚህ መጽሐፍት እንደው ለግምት ያህል ከመብዛታቸውም በላይ ሊታወቁ የቻሉት ናቸው። ብዙ የማያወጧቸው ሊኖሩ ይችላሉ። ለምሳሌ ከጠፉት መጽሐፍት ውስጥ በምናይበት ጊዜ በትክክል የተቆጠሩና የታወቁ በአሁኑ ጊዜ ላይ ሊታወቁ የቻሉት ነው። እንግዲህ በብሪታንያ ብቻ ከ850 በላይ የብራና መጽሐፍት እንደሚገኙ፣ ጀርመን ውስጥ ብቻ ከ734 በላይ የብራና መጽሐፍት እንደሚገኙ፣ ቫቲካን ጣሊያን ውስጥ ከ600 በላይ እንደሚገኙ፣ አሜሪካ ውስጥ ከ400 በላይ እንደሚገኙ፣ ኔዘርላንድ ከ180፣ ጣሊያን እና ሩሲያ ላይ በእያንዳንዳቸው ከ100 ስዊድንም እንደዚሁ ከ100 በላይ እንደሆኑ ለማወቅ ተችሏል። እና በድምሩ አሁን እንኳን የሚታወቁ እንግዲህ በትንሽ ጊዜ በተደረገ ያዳሰሳ ጥናት ነው። በደንብ በተደረገ ጥናትና በደንብ ለመጠየቅ የሚያስችልበት ሁኔታ ላይ መደረግ የሚገባው ከ3064 በላይ የብራና መጽሐፍት አሁን በአውሮፓና አሜሪካ ውስጥ ሩሲያን ጨምሮ ይገኛል። እና እነኚህ መጽሐፍት ወደ ሀገር ቤት ቢመጡ ብዙ የሚጠቅሙት ጥቅም ይኖራቸዋል። ለሰው ልጅም ደግሞ ያደረጓቸው እንግዲህ በተለያየ መጽሐፍት አሉ። ለምሳሌ እነኚህ ብራና መጽሐፍት በሚባሉበት ጊዜ ከዚህ ከመጽሐፍ ቅዱሱን፣ ገድላቱን፣ መልካ መልኩን፣ ሌሎችንም ቅዱሳን መጽሐፍትን ብቻ የሚመለከት አይደለም። የሰውን ሞራል የሚያንጹ የፍልስፍና መጽሐፍትም ነበሩ። ለምሳሌ ኢትዮጵያዊ ፈላስፋ እነ ዘርዓ ያዕቆብ የጻፏቸው መጽሐፍት አሉ። እነኚህ የሰውን ልጅ በሚኖርበት ጊዜ ሞራላዊ ግዴታ ምን መሆን አለበት፣ ስንኖር በዚህ ዓለም ላይ የሚነሱብን ጥያቄዎች ከመንፈሳዊው ጋር አስታከው የሰው ልጅ አእምሮ ላይ የሚነሱትን ጥያቄዎች የፍልስፍና ነክ ጥያቄዎችን ሁሉ የሚመልሱ መጽሐፍት አሏቸው። እንግዲህ ሌሎቹንም መጽሐፍት ጨምሮ ነው እና እነኚህ መጽሐፍት ትልቅ አስተዋጽኦ የሚያደርጉ ለእድገት ትልቅ ሚና ያላቸው ናቸው። ሌላው ገዳማት ያሉባቸው ችግር የእሳት አደጋ። እንግዲህ በገዳማት ላይ የእሳት አደጋ በሚባልበት ጊዜ ምንድነው? አንደኛ ገዳማቱ የተሰሩበት ቤት ጥንታዊ ነው። ቅርሶች የሚቀመጡት ተጨናንቀው ነው የሚቀመጡት። ብዙ የተራራቀ ቦታ እንደዚህ በዘመናዊ ሁኔታ የተቀመጡ አይደሉም። በመስታወት የሚቀመጡ አይደሉም። ወይም በብረት ውስጥ የሚቀመጡ አይደሉም እና ሻማ ያልጠፋ ካለ እነኝህ በተለያዩ አደጋዎች እነኚህ ገዳማት የመቃጠል አደጋ ይደርስባቸዋል። ለምሳሌ ባለፈው እንደምናየው የዝቋላ ገዳም ላይ የደረሰው፣ በአሳቦት ገዳም ላይ የደረሰው እነኚህ ሊጠቀሱ የሚችሉ ናቸው። ሌላው ገዳማት ያሉባቸው ችግሮች አሁን የአብነት ትምህርት ቤቶች መምህራንና ተማሪዎች የዕለት ጉርስ እና የዓመት ልብስ ማጣት፣ እነኚህ እንግዲህ በጣም ትልቅ ችግር ነው። ይሄ ችግሩ ከየት ነው የሚመነጨው የሚለውን በኋላ ላይ የችግሮቹ መንስኤዎች እናያቸዋል። ግን እነኚህ ችግሮች አሁን በጣም በትልቅ ደረጃ ላይ ያሉ ናቸው። ለምሳሌ ይሄ የዓመት ልብስና የተማሪዎች ጉርስ ማለት ለምንድን ነው እንግዲህ ኢትዮጵያ ቤተክርስቲያን በዓለም ላይ የመጀመሪያ ስኮላርሽፕ በመስጠት የምትታወቀች በዓለም ካሉት ስኮላርሽፕ አሁን ነፃ የትምህርት እድል የሚለውን የሰጠች መጀመሪያ ኢትዮጵያ ቤተክርስቲያን ነች። ይህ እንግዲህ ወደ 1500 ዓመት ወደኋላ ወደ 2000 ዓመት ብንሄድ አንድ ተማሪ ከሆነ የሀገሪቱ ክፍል ላይ ተነስቶ ለምሳሌ እንበል ከሸዋ ተነስቶ እኔ አሁን እማራለሁ በቃ ወላጆች ልጅ ይሄዳሉ ተነስቶ ወይ ትግራይ ሊሄድ ይችላል፣ ወይ ጎንደር ሊሄድ ይችላል፣ ወይ ወሎ ሊሄድ ይችላል፣ ወይ ጎጃም የሆነ መምህር ጋር ይሄዳል። ሲሄድ ግን ገንዘብ ይዞ አይደለም የሚሄደው፣ የዓመት ስንቁን ይዞ አይደለም የሚሄደው። ነፃ የትምህርት እድል ህዝቡ ይሰጣል። ይሄ የነፃ ትምህርት እድል እንዴት ነው የሚሄደው? እዛ መምህሩ ጋር ሄዶ የሚማረውን የአብነት ትምህርት እንደሚማር ካሳወቀ በኋላ ከተቀበሉት በኋላ
ቀጥሎ ስኮላርሺፕ የሚሰጠው ምግቡን የሚችለው ህዝቡ ይሄ ነፃነት የምትተደው ቀጥሎ የሚቀጥለው ቀን የሚሄደው በስተስመ ለማርያም ብሎ አቀባበል ህዝብ ለምነው ነው። እንግዲህ የጥንት በተለምዶ የቆሎ ተማሪ የሚባለው ለምነው ሲሉ ይሄ ማለት ምንድን ነው? ህዝቡ የሚመጣው የተማሪ ብዛት ምን ያህል ይሆን ይህን ያህል ይሆን የሚያውቀው ነገር የለም። ነፃነት የምትተደው ግን ሰጥቷል። ሲመጡ ግን መስጠት እንጀራ ጥፎ የሚሆን ያለችውን ሰጥቶ ከቆሎም ላይ ከምኑ ላይ መስጠት ልማዱ ይሄ ማለት እንግዲህ ነፃነት የምትተደው ነበር ማለት ነው። አሁን ይሄ ነገሮች ግን እንግዲህ ከዘመናዊ አኗኗር ጋር በተያያዘ አሁን ተማሪዎች ወጥተው የሚሄዱ ለመለመን የሚገጥሟቸው ችግሮች አሉ። አንደኛ የአሁኑ ጊዜ ላይ የአብነቱን ትምህርት ጋር ዘመናዊን ትምህርት መማር አለበት ጊዜ አይኖረው። እንግዲህ የአብነቱን ትምህርት እየተማረ የዘመናዊ ትምህርት መማር አለበት የግድ ነው፣ ግዴታ ነው። ሁለተኛ ህዝቡ ራሱ የመስጠት አቅሙን ይቀንሳል። ለምሳሌ አንዳንድ ቦታዎች ላይ ስናይ ገዳማቱ ብቻ ቀርተው አካባቢ ህዝቡ ወይ በሰፈራ ሄደዋል ወይም ደግሞ እንግዲህ በመሬቱ በተለያየ ጊዜ ላይ ከቤተሰብ ብዛትም እየተከፋፈለ ሲሄድ የማልማት አቅሙ አንሷል እና አቅሙ እያነሰ የመጣበት ጊዜ አለ። ስለዚህ ተማሪዎቹ አሁን የአብነት ተማሪዎች ባሉበት ሁኔታ ለመማር ራሱ የሚቸገሩበት ጊዜ አለ። ይሄ አንዱ ችግር ነው። ሌላው ህንፃ ቤተክርስቲያን ራሱ ከዘመን አበዛ የሚያድሳቸው ባለመገኘታቸው በውስጣቸው የሚገኙ ቅርሶች መበላሸት ነው። እንግዲህ እቃ ቤቱ ሊያፈስ ይችላል። እነኚህ ቅርሶች በተለያየ ምክንያት አቀማመጣቸው ራሱ በዘመናዊ ሁኔታ እንዲቀመጥ መደረግ ያለበት ነው ማለት ነው። እና እነኚህ ችግሮች አሁን ገዳሚያን ቅዱሳን ገዳማት እያስከተሉባቸው ያሉ ሁኔታ ነው። እነኚህ ችግሮች መኖራቸው ደግሞ ያስከተሉት ነገር አለ። ምንድን ያስከተሉ በምንልበት ጊዜ አንደኛ ታላላቅ መምህራንና ሊቃውንት ጉባኤያቸውን እየፈቱ ወደ ከተማ መግባት ነው። አሁን በአዲስ አበባ ከተማ ላይ ብናይ በጣም በትልቅ ደረጃ ሊከበሩ የሚገባቸው ሊቃውንት ቤተክርስቲያን የብሉይ ትርጓሜ መምህራን፣ የአዲስ ኪዳን ትርጓሜ መምህራን በወንበር ዘርግተው ሊያስተምሩ የሚገባቸው መምህራን አዲስ አበባ ላይ ሲለምኑ ልታገኟቸው ትችላላችሁ። እና እዛ አካባቢ ላይ እንግዲህ ደጅ ጠንተው ወደ አጥቢያው ቤተክርስቲያን ወደ አንዱጋም ጠጋለ ማለት ራሱን የቻለ ረጅም መንገድ ይኖረዋል። እና ያንን ማለት ሲያቃታቸው ሲለምኑ ታያቸዋል። የአብነት ተማሪዎቹ በጥሩ ደረጃ ላይ የደረሱ የመሪ ጌታነት ደረጃ ላይ የደረሱ ሁሉ መጽሐፍት ሲሸጡ ወይም በዘበኝነት ላይ ሆነው ወይ ደግሞ ሊስትሮ እየጠረጉ ታያቸዋል። ይሄ እንግዲህ ምንድነው ኑሮ ላይ ያላቸው ትግል ነው። አሁን ይሄ ገዳማቱ ላይ የመጣው ችግር በረጅም ጊዜ የመጣባቸው ችግር ገዳማቱ እየተፈቱ መሆናቸውን ያሳያል። ይሄ እንግዲህ የሚቀጥለው ቤተክርስቲያን የሚተካት አገልጋይ ያለመኖር ማለት ነው። እንግዲህ ገዳማት ተፈቱ ማለት ትርጓሜ ማየት ያለብን ምንድን ነው ቀድሞ ለኢትዮጵያ ያደረጉትን አስተዋጽኦ እና አሁን ለሕዝቡ እያደረጉ ያሉትን አስተዋጽኦ ወደፊት ሊያደርጉት የሚችሉትን አስተዋጽኦ ማለት የማድረግ የሚችሉትን በፈረንጆች አባባል እንግዲህ ፖቴንሻላቸው ይህም ፖቴንሻላቸውን ሁሉ ነው እያጡ ያሉት። እና እነኚህ ሊቃውንተ ቤተክርስቲያን መፈታትና ወደ መንበራቸውን እያጠፉ መምህራን ወደ ከተማ መግባት ይሄ አንዱ የችግሩ መገለጫ ነው። ሌላ በቀጠና ያሉ ተማሪዎች የአብነት ትምህርት ቤቱን ትተው ቀጥታ ወደ ዘመናዊ ትምህርት ብቻ መሄድ ነው። እንግዲህ ዘመናዊ ትምህርት አይማሩ አይደለም፣ ዘመናዊ ትምህርት መማር አለባቸው። ግን ዘመናዊ ትምህርትን ሲማሩ ይሄኛው የአብነት ትምህርቱን በመማር ምንድን ነው የማገኘው ከሚል አንጻር የሚሄዱበታል፣ ችግሩ ይበዛባቸዋል። እና እንደ ትክክለኛው እንትን ቢሆን ዘመናዊ ትምህርትንም ከአብነት ትምህርቱ ጋር አድርገው ቢሄዱ አንደኛ ለገዳማቱ ለእውቀታቸው ራሱ ሊያደርጉ የሚገባውን አስተዋጽኦ ትልቅ ሊያደርጉ ይችላል ማለት ነው። እና እንግዲህ እነኚህ ታላላቅ መምህራን ወንበራቸውን እያጠፉ መሄድ እንግዲህ አንዱ መገለጫ ነው ማለት ነው። ሌላው ወደ አስኳላ ትምህርት መሄዳቸውን ብለናል። ሶስተኛው ታላላቅ ትምህርት ቤቶች መዘጋት መቃረብ ነው። እንግዲህ ታላላቅ የአብነት ትምህርት ቤቶች ወደ መዘጋት መቃረብ ማለት ቅድም ከገዳማት ጋር ያሉትን ችግሮች ከነሳው ጋር አስተያየት ይዘን መያዝ አለብን። እነኚህ እንግዲህ ምንድን ነው መሆን የነበረበት የኢትዮጵያ ገዳማት ለመንፈሳዊ ሕይወትም ለኢትዮጵያ ለእሷነቷ መገለጫዎች ሆነው የመቆየታቸውን ያህል አሁን ባለው ትውልድ ደግሞ በትክክል ለአዲሱ ትውልድ መተላለፍና ለእድገቱ ለልማቱ አስተዋጽኦ ማድረግ ይገባቸዋል። ቅድም እንዳነሳ ነው እንደነ ኦክስፎርድ ያሉት ድሮ መንፈሳዊ ትምህርት በመንፈሳዊ ትምህርት ቤትነት ይታወቁ ገዳማትነት ይታወቁ የነበሩ ቦታዎች ዛሬ ትልቅ ስኩል ኦፍ ቶት ወይም የአዳዲስ ሀሳቦች ማመንጫ ሆነዋል። እና የኢትዮጵያ ገዳማትም እንደመቆየታቸው ካላቸውም የእውቀት ክምችት አንጻር ሲታይ ለዓለም ትልቅ አስተዋጽኦ ሊያደርጉ የሚችሉ ለዚህም ያጠኗቸዋል። ብዙዎች የውጭ ዜጋዎች ያጠኗቸዋል። ለምሳሌ በጀርመን ውስጥ አሁን በዩኒቨርሲቲ ደረጃ ላይ ራሱ የግዕዝ ዲፓርትመንት ተከፍቶ የሚማሩበት የሚያስተምሩበት ሁኔታ አለ። በራሻም እንደዚሁ እንደ ጥናት የሚያደርጉበት ሁኔታ አለ። እና ይህን የሚያጠኑበት ምክንያት ምንድን ነው? ወደኋላ የነበረውን አስተዋጽኦ ብቻ ሳይሆን ያላቸውንም ክምችት እያጠኑ ለሀገራቸው
እድገት ምን አስተዋጽኦ ሊያደርግ እንደሚችል ያሰቡ ነው ያሉት። እኛ ግን ራሳችን እጃችን ያሉትን አላየናቸው። ባለፈው በኤፍኤም ላይ እንግዲህ ሁለት ሳምንት ይመስለኛል ዲያቆን ዳንኤል ክብረት ሲናገር እየሰማሁን ነበር ከዚያ ሀገርና ምንድነው ያለው የደብረ ሊባኖስን ገዳም ምን ያህል የውቀት ምንጭ እንደነበረ ሲገልጽ በደብረ ሊባኖስ ውስጥ ከሚሰጠው መንፈሳዊ ትምህርት የአብነት ትምህርት በተጨማሪ የአረብኛና የኤብራይስጥ ቋንቋ ትምህርት ይሰጥ እንደነበረ ሲያስረዳ ነበር። ይሄ እንግዲህ ምን ማለት ነው? እኛ በኢየሩሳሌም ገዳም ውስጥ ብዙ ገዳማት አሉ። ታውቃላችሁ በኢየሩሳሌም ውስጥ ጌታችን በተሰቀለበት ቦታ በተነሳበት ቦታ በተጠመቀበት ቦታ እነኚህ ቦታዎች ሁሉ ከ11 በላይ የሚሆኑ አብያተ ክርስቲያናት አሉ። እነኚህ አብያተ ክርስቲያናት ገዳማት እና አብያተ ክርስቲያናት ይሄዱ የነበሩ ጥንታን አባቶቻችን እንግዲህ ገና ይሄ የሱዊስ ካናል አሁን በነ አብዱልናስር ዘመን የተከፈተው 1960ዎቹ 1970ዎቹ 1960ዎቹ ይመስለኛል አብዱልናስር ይሄ ካናል የተከፈተው ማለት ነው። በመርከብ መሄድ ጀመሩ። ፊት ግን ይከሪ የነበረው በሱዳን አድርገው መሬት ለመሬት በግብጽ ሄደው በግብጽን መሬት የሲና በረሃን አቋርጠው እስራኤል ይገቡ ነበር። በእንደዚህ ያደረጉ ነው የገዳማትን የመሰረቷቸው። ያን ጊዜ ሲሄዱ ስንመለከት የቋንቋ ችግር እንዴት አልገጠማቸው ብለን ልናይ እንችላለን። አረብኛ ቋንቋ አካባቢ ሊናገር ይችላል። ኢብራይስጥ ነው የሚናገሩት እስራኤል። እና ይሄ ግን ደብረ ሊባኖስ የነበረው ግን የዚህ የቋንቋ ትምህርት ቤት እንግዲህ እያሰለጠነ ያወጣቸው ነበር። ከተወሰነ ጊዜ በኋላ ግን የዚህ ገዳም አገልግሎቱን አቆመ። በልበሊት ኢየሱስ የሚባል ገዳም አለ። ሰሜን ሸዋ አካባቢ በልበሊት ኢየሱስ የሚባል ገዳም አለ እና እዛ ገዳም ላይ ከገዳሙ ጋር የተያያዘ ታሪክ አለ እና የመጣው እንደውም አንድ ጊዜ ለጽድቅ የደረሰው ከአረብ የመጣ የአረብ ነጋዴ ነበር። እንግዲህ ምን አይነት ግንኙነት ኖሮ ነው ያን ስንል ምን ያህል ዓለም አቀፍ ትምህርት ቤቶች እንደነበሩ እነኚህ ቋንቋዎች ሆ በዓለም አቀፍ ደረጃ የተሰጡ የነበሩ ግን ያላሳደግ ናቸው ናቸው። እና እነኛ አሁን ታላላቅ የአብነት ትምህርት ቤቶች ታጠፉ ማለት የነበረውንም ነገር አጥተው ወደፊት የማደግ እድላችንንም ሁሉ የሚዘጉ ናቸው። አንድ የተዳፈነ አባመድ የተዳፈነ እሳት የተወሰነ ጊዜ እሳት የለም ሊባል ይችላል። ግን ያ እድሉን ያገኘ ቀን ተከፍቶ እንደገና እሳት አቀጣጥሮ ሊያበስል ምግብ ሊሰራ ይችላል። እና የኢትዮጵያ ገዳማትም እንደዚህ ናቸው። ከጠፉ ጠፉ ነው፣ አንድ ጊዜ ልንመለሳቸው። ባሉበት ግን የማቆየቱ ግን የዚህ ትውልድ ኃላፊነት ነው። ባለበት መኖር ከቻሉ ግን ነገ ወደ ነበረን ወደ ራሳችን ስልጣኔ ላይ መጥተን ለራሳችንም ለዓለም አስተዋጽኦ ልናደርግ የምንችልበት ነገር ስለሆነ እንግዲህ በእነኚህ ገዳማት ላይ እየደረሱ ያሉ ችግሮች እጅግ አሳሳቢ እና ትውልድንም የሚመለከተውንም አካል በሙሉ የሚያስጠይቁ ናቸው ማለት እንችላለን። ችግሮቻቸውን ከጠቀስን እና ችግሮቻቸው ያመጡትን ችግር ካየን እነኚህ ችግሮች መንስኤዎቻቸው ምንድን ናቸው ብለን ማየት አለብን። እንግዲህ ትልቁ ችግር ስለምንሄድ በጊዜ ወደ ኋላ ወደ 36-38 ዓመት አካባቢ ነው የምንሄደው እና በ1967 የታወጀው የመጀመሪያው የመሬት ላራሽ አዋጅ እንግዲህ ከአስተሳሰብ አንጻር ከፍትሐዊነት አንጻር በዛን ጊዜ የነበረው እስካሁንም ድረስ በጦርነቱ ሊነሳ ይችል ይሆናል። ለቤተ ክርስቲያን ላይ ግን ራሱን የቻለ ትልቅ ፈተና ነው ይዞ የመጣው። ለምን? ቅድም እንደነገርኳቸው ገዳማት ተሰጥቷቸው የነበሩትን መሬት ከነገሥታቱ ጀምሮ የተሰጣቸውን ቦታ በአንድ ሌሊት ነው ያጡት እና ያን ጊዜ ልክ በሚያጡበት ጊዜ ባለቻቸው ክልል ብቻ ተወስነው ቀሩ። የራሳቸው የሚያርሱት መሬት እንኳን አልነበራቸው። እንግዲህ አዋጁ ሲመለከት ተቋማትን የማይመለከት ግለሰቦችን ብሎ አለየ። መሬት ላራሹ መሬት ላራሹ እንዳለ መፈክሯ ያን ጊዜ 66 የወጣችው መፈክር እንዳለ ወደ አዋጅነት የተቀየረች ዝርዝር ሁኔታዎችን አጥንቶ ምን ችግር ሊያመጣ ይችላል ብሎ እንኳን ያን ጊዜ በነበረው እንግዲህ መወያየት ይገባ ነበር ማለት ነው። በባለሙያ አስጠንቶ አዋጁ ሲወጣ ማን ይመለከታል፣ ማን አይመለከትም፣ ምን ጉዳት ያመጣል፣ ምንድን ነው የሚያስከትለው ነገሮች የሚለው ነገሮች ያልታዩበት ግን ቀጥታ አዋጅነት ብቻ ሄዶ የተነበበበት እና በገዳማት ላይ በምናይበት ጊዜ በአንድ ሌሊት የነበራቸውን መሬት በሙሉ አጡ። የነበራቸውን መሬት አጡ ማለት ለአብነት መምህራን ይከፍሉት የነበረውን አብነት መምህራን የነበራቸውን ቦታ ለአብነት ተማሪዎቹንም ራሱ ይረዱበት የነበሩ ሀብታውን በሙሉ ነው ያጣችሁ። እንግዲህ ከዛ በፊት እርግጥ አከራካሪ ሁኔታዎች አሉ። ቤተክርስቲያን የያዘቻቸውን መሬት በትክክል ነው ወይ በባለቤትነት የያዘችው ወይስ ደግሞ በግለሰቦች ስም እየቆየ ያለ በቤተክርስቲያኗ ስም የነበረ በግለሰቦች ስም የነበረበት ሁኔታዎች አሉ። እኚህ ችግሮች በተለይ በጣም ታይተዋል። እንግዲህ ግን ከነበረበት እንኳን ከትንሿም ላይ ትንሽ ልታገኝ ከምችለው ላይ ያጣችሁ በመሆኑ 1967ቱ አዋጅ ትልቅ አስተዋጽኦ አድርጓል። ገዳማትን ችግሮቻቸውን በማባባስ ሌላው ከዛን ጊዜ በኋላ የነበረው የፖለቲካና ቀድሞ የአብነት ትምህርት ቤቶች ይረዳ የነበረውን የህዝብ አስተያየት ቀይሮታል። እንግዲህ ከዛ በፊት
እንዳነሳ ነው የኢትዮጵያ ቤተክርስቲያን የመጀመሪያዋ ስኮላርሺፕ ወይንም ነጻ የትምህርት ዕድል መስጠት ነበረች። ህዝቡ ደግሞ ይሄንን በደስተኛነት የሚቀበለው በእንተ ስመ ለማርያም ብሎ ለመጣ መስጠት ልጆች ህፃናት የሚቻኮሉበት ነው። ለመስጠት እናቶች ቡና እየጠጡም ከሆነ ከቡና ተነስተው ሄደው የሚረዱበት የሚሰጡበት ነው። ይሄ በስነ ልቦናቸው ዝግጁ ነበር ህዝቡ። በኋላ ላይ በመጣው ግን ይሄ በእንተ ስመ ለማርያም የሚለው የአብነት ተማሪ የቤተክርስቲያን ሊቃውንቱን ዝቅ አድርጎ የማየት ነገሮች በተለይ ከ 1967 አብዮቱ በኋላ በነበሩ ዘመናት ላይ መጥቷል። ይሄ ተንጸባረቀው ስነ ልቦና ህዝቡን ባያሌው ጎርቶታል። ስለዚህ የመርዳት ችግሩን የመርዳት ፍላጎቱን ቀነሰው። እነኛ አብነት ትምህርት ቤቶች እንደውም አንዳንድ ቦታ ላይ ተማሪዎች የአብነት ተማሪዎች አንዳንድ ቦታ ላይ እንደውም እንደ ቀልድ የሚጣቁ የሚጫወቱ የሚናገሯቸው ንግግሮች እነኚህ ነገሮች እየዳበሩ የመጡበት ይሄ ገዳማቱ ላይ የራሱን የሆነ አስተዋጽኦ አድርጓል። ስነ ልቦና ማለት ነው። ሌላው አሁንም ገዳማቱን ለመዳከም ምክንያት የሆነው በተደጋጋሚ በድርቅ መጎዳት እንግዲህ በአብዛኛው ድርቅ በሰሜናዊ ሀገራችን ክፍል በአብዛት የእነኚህ አብነት ትምህርት ቤቶች እና የአብነት መምህራንም ገዳማቱም የሚገኙበት ቦታዎች ላይ የደረሰው ድርቅ አካባቢው ህዝብ ገዳማቱን ለመርዳት እንደው በአስራት እንኳን ከአስራ አንድ አውጥቶ ገዳማቱን ለመርዳት እንኳን የነበረውን አቅም አዳክሞታል። እነኚህ ራሳቸውን የቻሉ ችግሮች አምጥተዋል። ይሄ በዚህ ምክንያት እንግዲህ የተሰደደው አለ፣ በሰፈራ ምክንያት ይሄደዋል። ይሄ ራሱን የቻለ አንዳንድ አስተዋጽኦ አድርጓል። ሌላው ያው ለምቦታ ፍለጋ ምእመናን ከአንድ ቦታ ወደ ሌላ ቦታ የሚሄዱት የሚሄዳቸው መሰደዳቸው ያደረገው አስተዋጽኦ ነው። ሌላው በዋናነት የሚጠቀሰው ቤተ ክርስቲያን የገንዘብ አሰባሰብና በጀት አጠቃቀሟ እንግዲህ እስከ 1967 ዓመተ ምህረት ድረስ ሰበካ መንፈሳዊ ጉባኤ የሚል አልነበራትም ቤተ ክርስቲያን። ምንድን ነው ከመንግስት የምታገኘውን ከመሬት ባለቤትነትን ገዳማት የሚያገኙትን ከግለሰቦች የሚሰጣቸውን ውርስ እነኝ ሁሉ እያደረጉ ገዳማት ችግር ላይ አልነበሩም። ራሱ ተቻችሎ የሚሄድ ሁኔታ ነበር። ልክ 1967 ዓመተ ምህረት በአንድ ምሽት መሬት ለዋጁ እንግዲህ የካቲት 25 ይመስለኛል በያችን ምሽት የካቲት 25 ከታወጀ በኋላ የካቲት 26 ዕለት ገዳማቱ ባዶ ናቸው ማለት ነው። ያገኙት የነበረው እንኳን በገጠር ያሉት አይደለም በከተማ ያሉት እንኳን ከፍተኛ ችግር ላይ ነበሩበት። ስለዚህ ነው ከዛ የሰበካ መንፈሳዊ ጉባኤ ተቋቁሞ ምእመናን ገዳማትን መርዳት በተለይ በከተማ አካባቢ ላይ ከገጠር እንኳን ካለው ላይ 10 አንዱንም እያወጣ የሚሄድበት ሁኔታዎችን ታሰቡ። በከተማ ግን በአብዛኛው በቤተክርስቲያን ሰበካ መንፈሳዊ ጉባኤን አቋቁመው የመስራት ምን ሙዳየ ምጽዋትን ማዞር እነኝን ሀሳቦች ያን ጊዜ እንግዲህ አሁን በሉም በነ ሊቀ ጉባኤ አበራ አማካኝነት በነሱ በነበሩት ያን ጊዜ በነበሩት አባቶች አማካኝነት ይሄ ሀሳብ መጥቶ ራሷን መርዳት የቻለችበት እና ከዚህ ሁሉ ከሆነም በኋላ ላይ እንኳን ያላትን ሀብት አደላድላ ለገዳማት የሚገባቸውን በጀት ለማድረግ ከህዝቡ የሚገኘውን ለማድረግ ሌላው የችግር ምንጭ የሆነ የቤተ ክርስቲያን የበጀት አመዳደብ የሰው ኃይል በቂ የሰው ኃይል አቅም አለመኖር ያላትን ሀብት በአግባቡ በቁጠባና ተጠያቂነት ባለው እንግዲህ ትልቁ ተጠያቂነት ወይም አካውንታቢሊቲ የሚባለው ነገር ነው ትልቁ መሰረታዊ ነገር እና ያን ተጠያቂነት ባለበት ሁኔታ ሀብትን የማከፋፈል አቅም እስካሁን ሰዓት ድረስ ያለባት ችግር ገዳማቱን ችግር አባብሶታል። እና ገዳማትን ለመርዳት የህዝቡ ፈቃደኝነት አለ። የአስተዳደርን ግን ዘመናዊ በሆነ መልክ አድርጎ ቤተክርስቲያኗ እንድትጠቀም ማድረጉ ደግሞ ራሱን የቻለ ትልቅ ጥያቄ እስካሁንም ድረስ ራሷን ያልሆነችበት እና በራሷ አካል ልትሄድ ያልቻለችበት ብዙ ውስብስብ ነገሮች ብዙ ውጫዊ አካላት እና የብዙ ውጫዊ እንደውም አንዳንድ ጊዜ ምንድን ይሄ የፓራሳይት አይነት ነገር ማለት ይቻላል የጥገኝነት ጥገኛ ሆነው ቤተክርስቲያኗ ላይ የሚገኙትን ሀብቶች በተወሰኑ አካላት ላይ የመጠቀም ሁኔታ እንግዲህ የራሷ የሆነ ነገር ላይ ምንም ማስተዳደር አልቻለች። ያለው የሰው አስተዳደር የሰው ኃይል አንጻር ሁሉ አንጻር ነው እና እነኚህ ችግሮች የገዳማቱን ችግር አባብሰውታል። እስካሁን እስካለበት ድረስ ላይ የቀጠሉ ናቸው። እነኚህ እንግዲህ ለገዳማቱ መፍረስ እና የገዳማቱ ችግር ላይ መውደቅ ማለት ትልቅ አስተዋጽኦ ያደረገው። ሌላው ከዚህ ጋር መጨረሻ የሚጠቀሰው እንግዲህ የሚመለከተው አካልም ሆነ ህዝቡ እንኳን የተወሰነ ግንዛቤ ቢኖረው የገዳማትን ጥቅም እና አዎንታዊ አስተዋጽኦ እስካሁን ድረስ ግንዛቤ ውስጥ አለማግኘት። ይሄ የሚመለከተው አካል ማለት ለምሳሌ መንግስትን ብንጠቅስ ገዳማት ማለት አሁን ባለው በተለይ በአሁኑ የኢትዮጵያ አስተዳደር ሁኔታ ላይ ስናይ
የገዳማት በአብዛኛው ችግር ውስጥ የሚገቡት ከአካባቢ አስተዳደር ጋር በሚፈጥሩት ግጭቶች። አካባቢ አስተዳደሮች በመሰላቸው ነው የሚያስተዳድሯቸው ገዳማት። ለምን? ወጥ የሆነ የሚከላከላቸው ማዕቀፍ ያለው ህግ በብሔራዊ ደረጃ የላቸው። ስለዚህ ምንድን ነው የሚያደርጉት? ገዳማቱ አካባቢያቸው ያለው አስተዳደር ጋር የእሱን ፊት እያዩ የእሱን በጎ አስተሳሰብ እሱ የሚለውን ነገር እያዩ የሚሄዱበት ሁኔታዎች አሉ። በተለይ የክልል አስተዳደሩ ጋር በምናይበት ጊዜ ላይ ምንም እንኳን በፌዴራል ደረጃ ላይ አንዳንድ ጊዜ ጣልቃ እየተገባም ነገሮችን እንትን ለማለት ቢኖርም ትልቁ ችግራቸው ግን በተለይ ወጣ ባሉት ገዳማት ላይ ብንመለከት ከተማ በራቁ ቁጥር ላይ ወሳኞች እየሆኑ ያሉት የአካባቢ አስተዳደሮች። የአካባቢ አስተዳደሮች ቦታዎችን ይወስዱባቸዋል። የመሬት የገዳማቱን ቦታ ለዚህ ልማት እንፈልጋለን ብለው የሚወስዱበት ሁኔታ አለ። ገዳማቱ ያሉትን መነኮሳት እዛ ካለው ከአስተዳደር እንትን ጋር የሚያሳዩበት ሁኔታ አለ። አንዳንድ ቦታዎች ላይ እንደውም ታቦታት ሲያወጡ እንኳን እንግዲህ በኢትዮጵያ ቤተክርስቲያን ታቦት ማውጣት ሲወጣ የኢትዮጵያ ባንዲራ ይወጣል። እንዲሁም አንዳንዶቹ ጋር የክልላቸውን ሁሉ የክልሉንም የራሱ መገለጫ ነው፣ መጥፎ ነው ማለት አይደለም፣ ግን እስከዚህ ድረስ ተጽዕኖ የማድረግ ሁሉ ሄደዋል። እና እያንዳንዱ የገዳማቱ ስራ ላይ ሁሉ ዝርዝር መግባት እነኚህ ትንሽ የቤተ ክርስቲያንንም የገዳማቱን ህልውና እየተፈታተነ ያለ ሁኔታ ነው። እና እነኚህ ራሱ ወጥ የሆነ ህግ ማዕቀፍ አለመኖሩ ራሱን የቻለ ችግር ነው። ከዚህ በተጨማሪ ደግሞ አሁን የገዳማቱን ችግር አለማወቆች የተነሳ እንግዲህ በዋልድባ የተነሳውን ችግር እናያለን። ያ እንግዲህ በዋልድባ ያየነው ቅድም ከብዝሃ ህይወት አንጻር ካሉት የገዳማዊ ህይወት አንጻር ረጅም ዘመናት ብዙ ያልተነካ ነው። ለምሳሌ ከጣሊያን ጊዜ ላይ ብንመለከት ከዛ በፊትም የነበሩ ችግሮች ላይ እነኛን አካባቢዎች ላይ ብዙ አልተደፈሩም፣ በታሪክም አልተደፈሩም። እና አሁን ግን መንግስት ከቦታ ጋር እንኳን በተያያዘ ከውሃ ጋር በተያያዘ እየተገዳደረ ያለበት እና ትልቅ ችግሮች ያሉበት ሁኔታዎች ነው። እና ገዳማቱን ማፍረስ ማለት እንግዲህ ገዳማቱ ላይ ችግር ተፈጠረ ማለት የነበረው የኢትዮጵያ አሻራ ማንነት የማቆየታቸውን ወደፊት ደግሞ የማደግ ወደፊት ደግሞ ስኩሎ ቶት ሆነው ለትልቅ እውቀት ላይ የሚደርሱ የማድረስ አቅማቸውን ሁሉ ማዳከም ማለት ነው። እና እንግዲህ እነኚህ ታላላቅ መምህራን ወንበራቸውን እያጠፉ መሄድ እንግዲህ አንዱ መገለጫ ነው ማለት ነው። ሌላው ወደ አስኳላ ትምህርት መሄዳቸውን ብለናል። ሶስተኛው ታላላቅ ትምህርት ቤቶች መዘጋት መቃረብ ነው። እንግዲህ ታላላቅ የአብነት ትምህርት ቤቶች ወደ መዘጋት መቃረብ ማለት ቅድም ከገዳማት ጋር ያሉትን ችግሮች ካነሳው ጋር አስተያየት ይዘን መያዝ አለብን። እነኚህ እንግዲህ ምንድን ነው መሆን የነበረበት የኢትዮጵያ ገዳማት ለመንፈሳዊ ሕይወትም ለኢትዮጵያ ለራቅ ለእሷነቷን መገለጫዎች ሆነው የመቆየታቸውን ያህል አሁን ባለው ትውልድ ደግሞ በትክክል ለአዲሱ ትውልድ መተላለፍና ለእድገቱ ለልማቱ አስተዋጽኦ ማድረግ ይገባቸዋል። ቅድም እንዳነሳ ነው እንደነ ኦክስፎርድ ያሉት ድሮ መንፈሳዊ ትምህርት በመንፈሳዊ ትምህርት ቤትነት ሲታወቁ ገዳማትነት ሲታወቁ የነበሩ ቦታዎች ዛሬ ትልቅ ስኩል ኦፍ ቶት ወይም የአዳዲስ ሀሳቦች ማመንጫ ሆነዋል። እና የኢትዮጵያ ገዳማትም እንደመቆየታቸው ካላቸውም የእውቀት ክምችት አንጻር ሲታይ ለዓለም ትልቅ አስተዋጽኦ ሊያደርጉ የሚችሉ ለዚህም ያጠኗቸዋል። ብዙዎች የውጭ ዜጋዎች ያጠኗቸዋል። ለምሳሌ በጀርመን ውስጥ አሁን ዩኒቨርሲቲ ደረጃ ላይ ራሱ የግዕዝ ዲፓርትመንት ተከፍቶ የሚማሩበት የሚያስተምሩበት ሁኔታ አለ። በራሻም እንደዚሁ እንደ ጥናት የሚያደርጉበት ሁኔታ አለ። እና ይህን የሚያጠኑበት ምክንያት ምንድን ነው? ወደኋላ የነበረውን አስተዋጽኦ ብቻ ሳይሆን ያላቸውን ክምችት እያጠኑ ለሀገራቸው እድገት ምን አስተዋጽኦ ሊያደርግ እንደሚችል እያሰቡ ነው ያሉት። እኛ ግን ራሳችን እጃችን ያሉትን አላየናቸው። ባለፈው በኤፍኤም ላይ እንግዲህ ሁለት ሳምንት ይመስለኛል ዲያቆን ዳንኤል ክብረት ሲናገር እየሰማሁን ነበር ከዚህ ሀገር። እና ምንድን ነው ያለው? የደብረ ሊባኖስን ገዳም ምን ያህል የእውቀት ምንጭ እንደነበረ ሲገልጽ በደብረ ሊባኖስ ውስጥ ከሚሰጠው መንፈሳዊ ትምህርት የአብነት ትምህርት በተጨማሪ የአረብኛና የዕብራይስጥ ቋንቋ ትምህርት ይሰጥ እንደነበረ ሲያስረዳ ነበር። ይሄ እንግዲህ ምን ማለት ነው? እኛ በኢየሩሳሌም ገዳም ውስጥ ብዙ ገዳማት አሉ ታውቃላችሁ። በኢየሩሳሌም ውስጥ ጌታችን በተሰቀለበት ቦታ፣ በተነሳበት ቦታ፣ በተጠመቀበት ቦታ እነኚህ ቦታዎች ሁሉ ከ11 በላይ የሚሆኑ አብያተ ክርስቲያናት አሉ። እነኚህ አብያተ ክርስቲያናት ገዳማት እና አብያተ ክርስቲያናት ይሄዱ የነበሩ ጥንታን አባቶቻችን እንግዲህ ገና ይሄ የስዊዝ ካናል አሁን በነ አብድልናስር ዘመን የተከፈተው 1960ዎቹ 1970ዎቹ 1960ዎቹ ይመስለኛል አብድልናስር ጊዜ ካናል የተከፈተው ማለት ነው። በመርከብ መሄድ የጀመሩ ፊት ግን ይካሄድ የነበረው በሱዳን አድርገው መሬት ለመሬት በግብጽ ሄደው
جبسن مريت يسينا برهانا قارتو إسرائيل كأول أمر بندزي يدرون يقدر ما تني مسرة فاضح يعني عندما يسيء روسنا ملكا يقوم قاچك غرندي الحال قد تما شو بلال الله إن شاء الله عربي يقوم قاكاوي النجارج إبراهيم من النجار إسرائيل إن يهيك دبرني ما نسينا برودني زي قام قات مرتبة غير إياه سنة تانية وضع شو كتوس سنة زي وهذا غير يزيد قدر ما قال قلوتنا قوم ب منو بلبلتي يسوس ميبال قدام الله سمين شو أكايل بلبلتي يسوس ميبال قدام علينا إذا قدام لي كقدام وقالت هذا تاريخ علينا يمت أوندو ما نقدر سلك درسوا كعربي بنت يا رب لك قارين بار انقري من هنا قرين الناس نورون يعني سن من هنا على ما كف تمرت بدو جدا نبرون إنني قام قاتشوا بعد ما كف درجة ستة نبرون قد يا لا صدقنا شو ناتشوا إن إنني عون تعلم لك يتم يا بنت تمرت بدو تعترفوا مالت ينبرون من غير عطاء وده في يمادك الدلاتشن هم ميزونات عند يتدفن عبامة يتدفن الأسات يتوسّن الجزيء سات يلم يبادر شغل قد يا الدنيا قيّة كان تكفتو إن دعنا سات يما عقاطو ليا بس مجبني سار يجى نا يجيب أجد ما تمن دزينا شو كتفو تفونه عند دين ما نسج بعد نبت قني ما كويه تو قني زيتو لك تعرف يعني بعد نبت من وركش على قد ناقة ولا نبرن ولا راس عشان سلط ثاني لا متى لراس عشان لا على ما صوصوا للنار من شل بس نبر سلوانة نري بني يجد ما تلاقي الرسول على وش يقول الجيك على صابي إن طول الدين يمي ملكة ولا ما كان بقول ميستل يكون عشان ما لازم تشلاد شجروش عشان كذا كسر إن شجروش عشان يعمل توت شجر خاية إن يمي شجروش من شو عشان من دين عشان ولا ما يتعلم قلت لكم شجر سبعة منير بقى وده ولا وده سلاس سدس سلاس من ثامن ثان كابين منير ونا بس سلاس سدس سلاس بات يتعب وجهه يمجد مرا ومريت الأراش واج غريك كاست سلاس بان صار كفتحه وين ثان صار يا بزمن زمن برومس كهونم رزبته هونا تولي الناس هيجي هون. لبيت كريستيان ليجن راسه نيشان تلك فتنة نيجي بنت. لمن كده من ده نقدر باشو قدامات تسات تواجهي نبروت الماريس. كنا قصاتو جمهوري تسات أشون بودا. بعند ليلي ثيان توت. نا يانغزي لك بمياتو بعندزي. بالش أشوا كل اللي بتشات وصلوا كارو. راسه شو ميرسو ماريتو فانا نبرا. شو قلي أوعد سيد ملكة. تقوى ما تني ما الملكة. تقول له سوتش نبرو على ليجي. ماريت لعراشو ماريت لعراشو. ده. مفكروا عند زي سرسا سرستيو تاجو مفكر إن ده لوري واجن في التكيير أجو زرزرهم يتوهجن عندهم تو من الشجر اللي عمل إيش لال بروم قان يعني زي بنا برونغري ما هو هذي جبنا برمالته ببعض ما يستنى تو واجو سيو تامان نملك كتر ما نملك كتر من قدر كتر متعال من دنو ميا مسك كتر ونقول شو ميلون نقول شارطة يوبد كن كتر تا واجن نت بتشهرو يتنبب ببترنا بقى ده ما تلاقي من نيب بقزي بعند ليلي تينا براشون مريت بمولات يمن براشون مريت هاتو مالت لا عبد نت ما مهراني كفوت ينبرون عبد نت ما مهراني ينبراتشون بوتا لا عبد نت تماري وتشون مراسو ده ربة ينبرو خب طبعا بقولن ينتاجون قري كذا في درجة أكنا كاريون تورتشالو بيت كريستيان يعزز تشاتشو مريت بتخكلنا وين ببعلى بيت النت يعززشو ويرسلوه بقول له سويش يكو يعلي بيت كريستيان عصبي ينبرو بقول له سويش سمي ينبر بتوني تورتشالو نيجي تقولش بتري بتعم تايتو عندي قري كنبرو بتنقان كتن شو عملي تنش تاني كم تشلو ينتاجو بمو أصلاً إسم ساسبة تو أج تلك أستوات وارب القدامات بما تجروش أشون بما بباس ليلو كزان زي بحالة ينبرو يبوليتيكا ناك أنا مو عبنت متيوس تجي رد ينبرو نهز مستعد كي يقطع عندي كزابة فيد عندنا السنة ويجيب بيت الكريستيان يمجد مروا سكولارشيب وين من زهيت مرتد مسات نبرج هزوم ده مهين بدرسين يعني في مكبر بنت السماء لما رين بلو دمتا مستات جوشي سانات من يتشاكل بطن ولا مستات الناتوج بنا يتوتم كوانا كبنا تنستير ميرا ربت ميساتو بطن هي بسنة ربونا شو زكتشو نبرز بوهالا ري بمتاوغن هي بنت السماء لما رين ملو يعني من التماري يبيتا كريستيان ليك عونتون زكا ربو يبايات مقروش بتالي ك أثرات سيسا سواتو عبيوتو بوهالا بنبرو الزمانة لي مدور هي تنسمار ركو سنة ربونا هزبول بايالي وورتوتا سلازي يمردات شكرون يمردات في اللاقوتون كأنسا من يابن نتبت ويدوش اندوم عندان دبوت علي تماريوش يابن نتماريوش عندان دبوت علي اندوم اندك هل دمي تاكو مي تشاوتو مي ناقرواتو نوغ قروش نيني نقرشو قده برو يمتو بدي هي قده ماتو لي يراسو ميهونا عستو عصو عرق والي سنة ربونا معلوم ليلو اخنم قده ماتو لما اداك مكنياتي هونو بتدقاقامي بدرك مكورا عقلي بابزانيا ودرك በሰሜናዊ ሀገራችን ክልል ባብዛት የነኛ አብነት ትምህርት ቤቶችና የአብነት መምህራን ገዳማቱም የሚገኙበት ቦታዎች ላይ የደረሰው ድርቅ አካባቢው ህዝብ
ገዳማቱ ለመርዳት እንደው በአስራት እንኳን ካስራ እንደውጡ ገዳማቱ ለመርዳት እንኳን የነበረው አቅም አዳቆታል እነኚህ ራሳቸውን የቻሉ ችግሮች አንክተዋል። ይሄ በዚህ ምክንያት እንግዲህ የተሰደዱ አለ በሰፈራ ምክንያት ይሄዳሉ። ይሄ ራሱን የቻለ አንዳንድ አስተዋጽኦ አድርጓል። ሌላው ያው ለምቦታ ፍንደጋ ምእመናን ካንድ ቦታ ወደ ሌላ ቦታ የሚሄዱት የሚሄዳቸው መሰደዳቸው ያደረገው አስተዋጽኦ ነው። ሌላው በዋናነት የሚጠቀሰው ቤተክርስቲያን የገንዘብ አሰባሰብና በጀት አጠቃቀም ነው። እንግዲህ እስከ 1967 ዓመተ ምህረት ድረስ ሰበካ መንፈሳዊ ጉባኤ የሚላል ነበራት ቤተክርስቲያን። ምንድነው ከመንግስት የምታገኘውን ከመሬት ባለቤትነት ገዳማት የሚያገኙትን ከግለሰቦች የሚሰጣቸውን ወርስ እነኚህ ሁሉ ያደረጉ ገዳማት ችግር ላይ አልነበሩ። ራሱ ተቻችሎ የሚሄድ ሁኔታ ነበር። ልክ 1967 ዓመተ ምህረት በአንድ ምሽት መሬት ለዋጁ እንግዲህ የካቲት 25 ይመስለኛል፣ ልክ በያቺ ምሽት የካቲት 25 ከታወጀ በኋላ የካቲት 26 ዕለት ገዳማቱ ባዶ ናቸው ማለት ነው። ያገኙት የነበረው እንኳን በገጠር ያሉት አይደለም በከተማ ያሉት እንኳን ከፍተኛ ችግር ላይ ነበሩበት። ስለዚህ ነው ከዛ የሰበካ መንፈሳዊ ጉባኤ ተቋቁሞ ምእመናን ገዳማትን መርዳት በተለይ በከተማ አካባቢ ላይ ከገጠር እንኳን ካለው ላይ 10 አንዱንም እያወጣ የሚሄድበት ሁኔታዎችን ታሰቡ። በከተማ ግን በአብዛኛው በቤተክርስቲያን ሰበካ መንፈሳዊ ጉባኤን አቋቁመው የመስራት ምን ሙዳየ መስዋዕትን ማዞር እነኝን ሀሳቦች ያን ጊዜ እንግዲህ አሁን በሉም በነ ሊቀ ጉባኤ አበራ አማካኝነት በነሱ በነበሩት ያን ጊዜ በነበሩት አባቶች አማካኝነት ይሄ ሀሳብ መጥቶ ራሱን መርዳት ይቻለችበት እና ከዚህ ሁሉ ከሆነም በኋላ ላይ እንኳን ያላትን ሀብት አደላድላ ለገዳማት የሚገባቸውን በጀት ለማድረግ ከህዝቡ የሚገኘውን ለማድረግ ሌላው የችግር ምንጭ ሆነ የቤተ ክርስቲያን የበጀት አመዳደብ፣ የሰው ኃይል በቂ የሰው ኃይል አቅም አለመኖር፣ ያላትን ሀብት በአግባቡ በቁጠባና ተጠያቂነት ባለው እንግዲህ ትልቁ ተጠያቂነት ወይም አካውንታቢሊቲ የሚባለው ነገር ነው ትልቁ መሰረታዊ ነገር እና ያን ተጠያቂነት ባለበት ሁኔታ ሀብትን የማከፋፈል አቅም እስካሁን ሰዓት ድረስ ያለባት ችግር ገዳማቱን ችግር አባብሶታል እና ገዳማትን ለመርዳት የህዝቡ ፈቃደኝነት አለ። የአስተዳደርን ግን ዘመናዊ በሆነ መልክ አድርጎ ቤተክርስቲያኗ እንድትጠቀም ማድረጉ ደግሞ ራሱን የቻለ ትልቅ ጥያቄ እስካሁንም ድረስ ራሷን ያልሆነችበት እና በራሷ አካል ልክል ያልቻለችበት ብዙ ውስብስብ ነገሮች ብዙ ውጫዊ አካላት እና የብዙ ውጫዊ እንደውም አንዳንድ ጊዜ ምንድን ይሄ የፓራሳይት አይነት ነገር ማለት ይቻላል የጥገኝነት ጥገኛ ሆነው ቤተክርስቲያኗ ላይ የሚገኙትን ሀብቶች በተወሰኑ አካላት ላይ የመጠቀም ሁኔታ እንግዲህ የራሷ የሆነ ነገር ላይ ምንም ማስተዳደር አልቻለች። ካለው የሰው አስተዳደር የሰው ኃይል አንጻር ሁሉ አንጻር ነው እና እነኚህ ችግሮች የገዳማቱን ችግር አባብሰውታል። እስካሁን እስካለበት ድረስ ላይ የቀጠሉ ናቸው። እነኚህ እንግዲህ ለገዳማቱ መፍረስ እና የገዳማቱ ችግር ላይ መውደቅ ማለት ትልቅ አስተዋጽኦ ያደረገው። ሌላው ከዚህ ጋር መጨረሻ የሚጠቀሰው እንግዲህ የሚመለከተው አካልም ሆነ ህዝቡ እንኳን የተወሰነ ግንዛቤ ቢኖረው የገዳማትን ጥቅም እና አዎንታዊ አስተዋጽኦ እስካሁን ድረስ ግንዛቤ ውስጥ አለማግኘት። ይሄ የሚመለከተው አካል ማለት ለምሳሌ መንግስትን ብንጠቅስ ገዳማት ማለት አሁን ባለው በተለይ በአሁኑ የኢትዮጵያ አስተዳደር ሁኔታ ላይ ስናይ የገዳማት በአብዛኛው ችግር ውስጥ የሚገቡት ከአካባቢ አስተዳደር ጋር በሚፈጥሩት ግጭቶች ነው። አካባቢ አስተዳደሮች በመሰላቸው ነው የሚያስተዳድሯቸው ገዳማት። ለምን? ወጥ የሆነ የሚከላከላቸው ማዕቀፍ ያለው ህግ በብሔራዊ ደረጃ የላቸው። ስለዚህ ምንድን ነው የሚያደርጉት? ገዳማቱ አካባቢያቸው ያለው አስተዳደር ጋር የእሱን ፊት እያዩ የእሱን በጎ አስተሳሰብ እሱ የሚለውን ነገር እያዩ የሚሄዱበት ሁኔታዎች አሉ። በተለይ የክልል አስተዳደሩ ጋር በምናይበት ጊዜ ላይ ምንም እንኳን በፌዴራል ደረጃ ላይ አንዳንድ ጊዜ ጣልቃ እየተገባም ነገሮችን እንትን ለማድረግ ቢኖርም ትልቁ ችግራቸው ግን በተለይ ወጣ ባሉት ገዳማት ላይ ብንመለከት ከከተማ በራቁ ቁጥር ላይ ወሳኞች እየሆኑ ያሉት የአካባቢ አስተዳደሮች። የአካባቢ አስተዳደሮች ቦታዎችን ይወስዱባቸዋል። የመሬት ነው የገዳማቱን ቦታ ለዚህ ልማት እንፈልጋለን ብለው የሚወስዱበት ሁኔታ አለ። ገዳማቱ ያሉትን መነኮሳት እዛ ካለው ከአስተዳደር እንትን ጋር የሚያሳዩበት ሁኔታ አለ እና አንዳንድ ቦታዎች ላይ እንደውም ታቦታት ሲያወጡ እንኳን እንግዲህ በኢትዮጵያ ቤተክርስቲያን ታቦት ማውጣት ሲወጣ የኢትዮጵያ ባንዲራ ይወጣል። እንዲሁም አንዳንዶቹ ጋር የክልላቸውን ሁሉ የክልሉንም የራሱ መገለጫ ነው፣ መጥፎ ነው ማለት አይደለም፣ ግን እስከዚህ ድረስ ተጽዕኖ የማድረግ ሁሉ ሄደዋል እና እያንዳንዱ የገዳማቱ ስራ ላይ ሁሉ ዝርዝር መግባት
نمیت تنش یه بیت کریستیانیم یه گذاه ماتون تلو نه یه تفاوت تری هر لقونی دارن نه نمی راستی وقتی هنگ جمع که عالم نور راستون یه چاره چیکار نو خزیبه تا چه ماری دم واقعی یه گذاه ماتون چیکار عالم واقع چه تن سعی بولد بیت نسوان چیکار نه عالم یانگری بولد باید یه نو کردم که بزهایی و تانسار کاربرد یه گذاه ماهی و تانسار لگد لر جم زمان تو دزیال تنه کار لمسالی که الان گزیره به مرکز کسب فیتم می نبرد چه کرده این نیان اکبرش به بزرگ تلفن به تاریک ما تلفن من آهنگن منگس که بوده گرم کن بته از که وها گر بته از یه تعداد در اجل بود نه تلیک چه کرده چاره بودنی داشت من نه گداماتون مفرس ماله تندی گداماتون چه گرفت تفت ترماره یه نبرم یه ایتوبیا آشاره ماننده یه ما که یه تاچو و دفیت دمو یه ما دگ و دفیت دمو اسکنو تو تو آن ولادت لکو کاتلای یه میلیون سوی ما یه ما درس آگم هچو ماده کم ماله تو نه بزرگ زیم میتایو تکمیل داری لاتچو و دفیتم اینجا ل ایتالیا به چه سیم ل عالم یه می منج تلکی او کات منچی هون دمیچی رو لونگان یال ترک دبتنی تاسلا اسکه زده درجه لیمون بوده هچو اسکه مگف آفرت درجه ایت در رسپت نه آنوم میوسم آنوم دمون سامو تلک فتنه لیلو بتنی تانو نه گدامات و ذهن چقدر لعنتی هست؟ اون این نیم به من نرسه کنه سه من دنبال مهونی اند بذ مفته وچو آهان وده مفته وچو لعنت به من متعب بذی چقدر وچون بدم به مردات مسیرت این نگر من مردگر لب نه اون بعد لو اونی توش نه این تر ماتشون عوضه یه چقدر چاچو من چو چانه سه که حالا کسر اسمند که عربا مت جمرو و دینی اردونه چو ارگت کذاب فیتی گدامات و چقدر لعنت برو مالت عالی لام دریک به نگست هاتو گزی راسوی نبرد چون ملکونی که یه را یه راسونی وانه چه گرد لب بچه گریب اندو یا چل گزی وله بهت آن فتمی متوتون نگروش نه یه نه چون جی کذابه فیتم یه راسونی چهرن دیگه گزی و ملکی بی مراد چهار گن آهون من مد درگر لب بت وده من لو وده میلو نتونه سینما تا به مچه مره درجا آهون یه لنب بت عالم بزوس هاوش تسونه میفتو بت بچارن یه بزوس او تسمه ماری لب آن میگه یعنی دگل لسه تسمه میام تا به زمان میاد لمن دنوم لزام نم یعنی دنوم دگل لسه بود آن دگل لسه بزوس تسمه ولی افت ری میشه لب تو نیت هم زمانی سمت او لمن دنیا سمت او دو آن دسه بی چاو منم دیار گرچه لمسالی ملکت لملک پست نیام منور آن لب توی بفرسی لو میاد در سلطه من آن لب آن یعنی دنوم به زمان دی آن دسه بود چلو کامپیوتر ولی من دو آلم لی تفت تسمه ولی فت ریچه و میسافر چون نگریش تسمه ولی فت ریچه و میلاد چون اگرش تسمه مفتاری شد یه تیمیم بوده مدرسه چه مثل ازی یه آن دست فاست واس و کل لاره داریم آهنی اند نب تاریم تسمه مادر با آن بله آن کزی و تون کام بنای باش باری نه تون کام میته یه آن دست فاست باری نه عالمه نیم کد کد با آن بعد لفظ سیفر لگی نب برون سو کام بنای بگذ مثل ازی گن دست فاست تسمه میفته و بذار نه آن یه نن به میملا کت سو چند دانی کدی این یک سلگه دامات منو ماره بیشتر آنی آن دست فاست نیم دیت سرچه منور نیم بیت سری دام منور میبال بذمند که عالمه منو لیاقتی کرد با آن دست ها بزرگ گروه چیلی ادار کشیدن. گن من دنو یه چند گروه منسیه میاد. حالا فی نتیم ابود عتیده رو بیهد. یه اندان دوسو بتهلی بتهلی دمو. اگر بیت خاله بته چه ماری وچی اندو دوسو به گن زبا کم نگروه چیلی مسلاه تبدیل کمک بیتو منظر گدامات به بزرگی تری رک فی میشه بتوانی تا وچار. گن یه اند ما درک به مجمع مریم. مت درک یه اند بتهان دیگه چند گروه مرد رفته نه ولی فی میمیت آن چند گروه مگه میاد. آهنی تمارو تو چند گروه بدم کراس گرام با واحد گری فرند جو چند میلیت اینترنالایز مارک چگرو ده کل مرداتی که با یال تر دو تنم سرچ گرام تو چگر من دنم ولت تنیا کسی گرام بته از یا چگر یه میامد او تکتر یه میامد او نگر من دنم منی حال دیگری درس میامد او لمسالی بیت کرستیان ری میامد او چگر انده هاگر یه میامد او چگر من دنم بلو یعنی نم بدم بارو کاوس کار مرداتی که با کاتر ما درگی میگه با نگر یه میسر و سرچ من دن نچو من من دیدن چرا مثلا میسر و سرچ آن بگذارم مثلا آن دنیا یه از چه کوی گزی میرس به چه چیزی فرق داره ولی مثلا که علت میگه بنا بورس علبا سات جمع رو یه آن دنیا ولی دنیا رجعت جم پروژه توش مطلع تاس فرق داره اگر یه چه گزی میدار سوال ولی مثلا بعد کاری در سپاه چو تو رو میگه بن لبس نگی نگروش مرا یه علت رو واچو دیم رو ولی دنیا دم زرایی پروژه توش چه فرق داره واچو اگر زرایی پروژه توش مالت من دنیو گداماتو راست چون بدمات میچرخه بود. گدامات لمساری ود گیبس گدامات بنم ملکت. وی گیبس گدامات من نه. گدامات یه نتایج هات. وی نمیدم و یه اقتصادی تلیک انکسار کم تروش نیست. ولی لعالم
በኢትዮጵያ ላይ አንዳንድ ከተሞች ላይ ገዳማት በትንሽ ሆኑ ከተሞች ላይ ተስማምተው ቀላል አይደለም። ለምሳሌ የሸማ ምርት የሚያመርቱ አሁን ለምሳሌ በመእመናን በማህበራት ለምሳሌ እንደነ ማህበረ ቅዱሳን ሌሎችን ማህበራት አሁን በአገር ቤትም ያሉ የሚሰሯቸው ፕሮጀክቶች አሉ። አንዳንዶቹ ፕሮጀክቶች ለምሳሌ አሰቦት ላይ ብንመለከት አሰቦት ገዳም ላይ የወተት ላም እርባታ አለ። ያ የወተት ላም እርባታ ለገዳማቱ አካባቢያሉ ከ300 እስከ 400 የሚደርሱ ገበሬዎች ሁሉ የሚጠቀሙበት ሁኔታ አለ። አንዳንዶቹ ጋር ደግሞ የልብስ የአልባሳት ሸማ ልብስ እነኛ ምርቶች አመርተው የሚሸጡ አሉ። የንብ ማንባት ስራዎች አሉ። አሁን አሰቦት ላይም ንብ ማንባት ስራዎች ፕሮጀክቶች የሚሰሩ አሉ። እነኚህ በምናይበት ጊዜ የረጅም ጊዜ ፕሮጀክቶች እንደ ገዳሙ ነባራዊ ሁኔታና በአካባቢው እንዳለው ገበያ አንጻር ገዳማቱ ሊሰሩ የሚችሉበት ሁኔታ ማመቻቸት ይገባል። ይሄ እንግዲህ ገዳማቱ ወደ ንግድ ገቡ ማለት አይደለም። ገዳማዊ ህይወት የምንኩስና ህይወት መሰረታዊ የሚያዘው በመጽሐፈ መነኮሳትም ላይ የሚያዘው መሰረታዊ ህግ ገዳማዊው አንድ መነኩሴ ስራ መስራት አለበት። የአብዛኛውን ጊዜውን ከጸሎት እና ከቅዱሳን መጻሕፍት ከሚያነብባቸው ሌሎች ስራዎች ከሚሰራቸው መጻሕፍት ከሚያነባቸው በተጨማሪ አብዛኛውን ጊዜ በስራ ላይ እንዲያሳልፍ ይሄ መጽሐፍ ቅዱሳዊን ትእዛዝ ወደ ሌላ ሐሳቦችን እንዳያረግ ያደርገዋል፣ ወደ ዓለም እንዳይባክን ያደርገዋል። እና ስራ የገዳማዊ ህይወት መሰረት ነው። እንደው የማይሰራ ወደ ገዳሙ ሊገባ ይገባል። ዘግቶ የገባ ባህታዊ ካለ እንግዲህ ብህቱና ራሱን የቻለ ብቸኝነት ኑሮ ነው። ዘግቶ ብህቱና ከእግዚአብሔር ጋር ራሳቸውን አገናኝተው ወደ ብቃት ደረጃ ለመድረስ የሚሄዱበት ነው። የገዳማውያን ህይወት ግን ይሄ መነኮሳት ግን ይሄ በህብረት የሚኖሩበት ገዳማት በህብረት የሚኖሩበት ገዳማት ላይ ግን ስራ መሰረታቸው ነው እና እነኚህን ስራዎች ግን መስጠት ያስፈልጋል። የሚሰሩበት ሁኔታ ማመቻቸት፣ ይሄ አንዱ መታሰብ የሚገባው ነገር ነው። እንግዲህ ከቋሚ ፕሮጀክቶችን ቀርጾ ራሳቸው እንዲችሉ ማድረግ፣ አስቸኳይ ጊዜ ምግብና ልብስን እነኚህ እንዲሸፍኑ ማድረግ። ሶስተኛ ያሉባቸው ችግሮች የአብነት ተማሪዎቹና መምህራኑ አብነት ተማሪዎችና መምህራኑ ላይ ስራ መስራት ይገባል። ይሄ ምን ማለት ነው? እንግዲህ እንደ ድሮ እንደነበረው በእንተ ስመ ለማርያም ብላችሁ ለምናችሁ ኑሩ የሚባልበት ጊዜ አይደለም። አሁን ቅድም እንዳልነው የምእመኑ ያለበት ችግሮች አሉ። ራሳቸውም ተማሪዎቹን ካላቸው ከዚህ ከዘመናዊ አስኳላ ወይም ከዘመናዊ ትምህርት ጋር አያይዘው ለመሄድ የሚያጥራቸው የጊዜ ሁኔታ ነው። ስለዚህ ለአብነት ተማሪዎቹ የተወሰነ ቼክስ ገንዘብ ያስፈልጋቸዋል ማለት ነው። መምህራኑ ገዳሙ ሊከፍላቸው ባይችልም፣ ምእመኑ አስራት በአቁራት አውጥቶ ሊከፍል ባይችልም እንኳን ለመምህራኑ ደግሞ ከአካባቢያቸው እንዳይሄዱ ነው፣ ወደ ከተማ እንዳይሰደዱ እዛው ቦታ ባሉበት ላይ ትንሽ ደሞዝ ያስፈልጋቸዋል ማለት ነው። ስለዚህ ይህንን የመስራት የማስተባበርና ባሉበት እንዲቆዩ የመስራት ስራዎችን አሁንም ከምእመናን ይጠበቃል። እንግዲህ እዚህ ላይ እያንዳንዱ ምእመንን እንትን በምናይበት ጊዜ ከትንሽ ጀምሮ ራሱን አስተባብሮ በቤተሰብም በጓደኛም እነኝን አድርጎ እዛ ገዳማዊ ነገር ራሱ በመሄድም ወይም ደግሞ ይህንን በትክክል ይሰራሉ ብሎ ላመናቸው ከማህበራትም ጋር ከግለሰቦችም ጋር ሆኖ ራሱ መጀመር ይችላል። ቤተሰቡ ጋር ደውሎ መጀመር ይችላል። አንድ ሰው በቃ ይሄ ራሱ ተጽዕኖ የሚፈጥረው እዚህ ጋር ማለት የለበትም። እሱ ሀገር ቤት ሲሄድ የሚያቸውን ፕሮጀክቶች አስጀምሮ መምጣት ይችላል እና እነኝህን ስራዎች መስራት እያንዳንዱ ግለሰብ ተጽዕኖ ሊፈጥርባቸው የሚችላቸው ናቸው። እንግዲህ ከዛ በተጨማሪ ያው ይሄ የቅዱሳን መጽሐፍትን አያያዝ በተመለከተ አሁን ለምሳሌ በአንዳንድ ገዳማት ላይ ንዋየ ቅድሳትን በጥሩ ሁኔታ ለማስቀመጥ የሚሰሩ ስራዎች የሰሯቸው ስራዎች አሉ። ለምሳሌ በመርጦለ ማርያም ገዳም ላይ እኔ አስታውሳለሁኝ በእቃዎቹን በሙሉ ያስቀምጧቸው የነበሩ ዝም ብሎ ጭቃ አድርገ ያስቀምጡበት የነበሩ ለአይጥ ይበላል፣ ደህና ብል ይበለዋል። በኋላ በማህበራት ሄደው ያንን ካዩ በኋላ የመስታወት እንትን አድርገው በቁም ሳጥን አስቀምጠው እዛ ውስጥ አሁን የሚገኘው አንዱ የግራይ መሐመድ ካባ እንግዲህ ቤተክርስቲያን በበጎም ሆነ በአዎንታዊም ሆነ በአሉታዊ መንገድ ተጽዕኖ የፈጠሩትን በታሪካዊ ቅርስና ታስቀምጣለች እና የግራይ መሐመድን ካባ እንኳን እዛ ውስጥ አሁን ተቀምጦ የሚገኝበት ገዳም ነው እና እንደዚህ ግለሰቦች የተወሰኑ ተሰብስበው ማህበራት ተሰብስበው መስራት ይችላሉ። የሚያቸውን ችግሮች ከንፈር ከመምጠጥ ችግሮቹን ቸልታ ከማየት ባለፈ ከዚህ ውጭ እንግዲህ የሚመለከታቸው ትልልቅ አካላት አሉ። እንግዲህ አካላት በሚባልበት ጊዜ በመንግስት ደረጃም ያሉት ገዳማቱ ምን ማለት ናቸው የሚለውን በአብዛኛው አይታወቅም። ምን ማለት ነው ገዳም ለኢትዮጵያ ምን ማለት ነው ትርጉሙ? እንደው አንዳንድ ጊዜ ዝም ብሎ አሁን ስለ
ዋልድባ ገዳም ሲነሳ ከዚህ ከፖለቲካዊ ሁኔታዎች ጋር ዘመኑ ካለው ከሚነፍሰው ነገር ጋር ይያያዙ እንደቀላል የሚያውቱም እስከ ፖሊሲያዎች መንግስትም ጨምረው እስከ አንዳንድ ግለሰቦች አሉ። ግን ገዳማት ማለት ግን የህልውና የኢትዮጵያ መገለጫ የወደፊት ለማድረግ ያለንን እድል ወይም ደግሞ ፖቴንሻልም የሚወስኑ ናቸው እና ቁልፍ ጉዳይ ነው፣ ወሳኝ ጉዳይ ነው። ይሄ በጣም አጽንኦት ተሰጥቶ ሊታሰብ የሚገባው ጉዳይ ነው ነው የሚለው። እሺ፣ አቶ ጌታቸው በቀለ ስለ ኢትዮጵያ ገዳማት በጣም በጥሩ ሁኔታ አብራርተልናል። የሚከተሉትን ጥያቄዎች አነሳለሁ። ምናልባት ጥያቄዎችን በክፍል ሁለት ብታብራራቸው የተሻለ ሊሆን ይችላል ብዬ እገምታለሁ። ምክንያቱም ሰፋ ያሉ ናቸው ጥያቄዎች ራሱ እና ረጅም ጊዜ የሚወስዱ ናቸው። ጥያቄዎችን አሁን አነሳለህ እና በክፍል ሁለት እነዚህ ጥያቄዎች ደግሞ እንደስላሳቸው እንወያያለን። ለምሳሌ ስለ ብዝሃ ሕይወት ብንጀምር እንደተባለው ብዝሃ ሕይወት ላይ ገዳማት ትልቅ አስተዋጽኦ እያደረጉ ነው። የኢትዮጵያ የደን ሽፋን ከ50 ዓመት በፊት 40% ነበር፣ አሁን ወደ 3-4% ዝቅ ብሏል እና ትልቅ ችግር ነው። አሁን ግን እንዳልከው ገዳማት ትልቅ አስተዋጽኦ እያደረጉ ነው፣ ዝርያዎች ከመጠበቅ አኳያ እና የሚመለከተው መስሪያ ቤት ለምሳሌ ግብርና ሚኒስቴር ይህን እውቅና ሰጥቶት እንደ የእጽዋት መጠበቂያ ቦታ አድርጎ መዝግቧቸዋል ወይ? ግብርና ሚኒስቴር ሊሆን ይችላል፣ የምርምር የእጽዋት ምርምርም ሊሆን ይችላል። ይሄ ነው ጥያቄ። ሌላው ከ3064 በላይ መጽሐፍት በአውሮፓ በአሜሪካ ከኢትዮጵያ ውጭ የቤተ ክርስቲያን ገዳማት መጽሐፍት ይገኛሉ ብለሃል። ይሄ ምን ደረጃ ላይ ያለው በአይነት ነው? ከ3064 በላይ ወይስ በብዛት ነው? ይታወቃሉ በሚገባ ተመዝግቧሉ? አትሊስት በፎቶግራፍ በዳታ ደረጃ ይታወቃሉ? ሌላ ቤተክርስቲያን ከፍተኛ ገቢ ታስገባለች፣ ግን ደግሞ ከፍተኛ ችግር አለባት። ይሄ መንግስት ተጠይቆ ገቢውን አላካፈልም ስላለ ነው ወይስ ቤተክርስቲያን አልጠየቀችም? ምክንያቱም ገቢ የሚያስገባ ሀብት እስካለ ድረስ ቤተክርስቲያን ከገቢው የማግኘት መብት የላትም እና በዛ ገቢ ራሷ ማስተዳደር አትችልም። በሚሊዮን የሚቆጠር በብዙ ሚሊዮን የሚቆጠር ገቢ ካስገባች ከዛ ድርሻ የላትም ወይ የሚል ነው። ሌላ አንድ ደስ የሚል ነጥብ ያነሳዋለ፣ ነገስታትን ገዳማት ባርከው አስተምረው ስልጣን ያስይዙ ነበር ብለህ ትላንትና ፕሬዚዳንት ባራክ ኦባማ እንደዛ ሲደረግ ነበር። ቀሳውስት ባርከው ጸሎት ተደርጎ በጣም ብዙ ፕሮሰስ ተደርጎለት ነው ሁለተኛው ተርም የጀመረው እና ይሄ ነገር ምናልባት እኛ ሀገርም ይሰራል። እንግዲህ ምናልባት የተለያየ ሃይማኖት ነው ያለው፣ እርግጥ ግን ይሄ ነገር አሁንም እየሰራ እንዳለ ጭምር ለመናገር ነው። መጽሐፍ ቅዱስ ይዞ ካህናት ጸሎት አድርገውለት ምዕመን መዝሙር ተዘምሮ ከዛ በኋላ ነው ሁለተኛው ተርም የጀመረው። እንግዲህ አሜሪካ 50 አጭር ታሪክ ነው። ኤኒዌይ የነሱ የጀመሩት ግን የእኛ ገዳማት ከረጅም ጊዜ ጀምሮ ሲሰሩት የነበረው ስራ እንደነበረ ነው። እዚህ ጋር በዚህ ዙሪያ የምታነሰው ነገር ካለ አስብበት። ሌላ የቴክኖሎጂ በተመለከተ ነው። ስነ ጽሁፍ ራሱ ትልቅ ዩኒቨርሲቲ ነበሩ ብላል። ያ እውቀት አሁን የት ገባ? አሁን ኮሌጆች ተኳቸው ወይስ ጠፋ ወይስ አሁን እየተጻፈ ነው? እንግዲህ ከዚህ ጋር ተያይዞ ዜማ ራሱ በዜማ በኩል ያለ እውቀት ቴክኖሎጂ ማለት ነው። ያሬዳዊ ዜማ በዓለም አቀፍ ደረጃ ምን ያህል ይታወቃል? ምን ያህል ተጠንቷል? ባለቤትነቱ ይታወቃል ወይ? ተቀባይነቱ ምን ይመስላል? ባለቤትነቱ ምን ይመስላል? ያሬዳዊ ዜማ በተለይ ማለት ነው። ስነ ስዕልም እንደዚሁ ሌላ ቴክኖሎጂ ነው። ምክንያቱም 700 ዓመት ሳይበላሹ የቆዩ ስዕሎች ወይም ከዛም በላይ የቆዩ ይሄ ትልቅ ቴክኖሎጂ የሚጠይቅ ነገር ነው እና ይሄ ቴክኖሎጂ ጥቅም ላይ ውሏል? አሁን እየተጠቀምንበት ነው ወይስ ከስሟል? ወይስ የህንፃ ቴክኖሎጂም እንደዚሁ ነው።
اوكي تلالك عندنا لاليبالا عندنا اكسوم هاولت يمساسلوت በጣም አስደናቂዎች አሉ። የነሱ ቴክኖሎጂ ሲሄድ ነው ጥቅም ላይ ውሏል ወይስ ጠፋ ወይስ አለ? ከዛ ራሱ ያነሱ ማንኛውም ቤተክርስቲያን አካባቢ ከአካባቢ ህብረተሰብ መኖሪያ ቤት የተሻለ ቴክኖሎጂ ነው ቤተክርስቲያን ያላቸው። ኢቨን ጡብ ብንወስዳው ደን እየጠፋ ነው፣ ግን በገጠር ያለው ቤተክርስቲያን በጡብ ነው የሚሰሩ ግን የገበረው ቤት እየተሰራ አይደለም። ያ ማለት ከቤተ ክርስቲያን አሁንም ስለ ጡብ አሰራር ገበረው ተምሮ ቤቱን መስራት ይችላል መቀየር ይችላል ማለት ነው። እና ከዚህ አኳያ እንዴት ይታያል? እና እነኚህን ጥያቄዎች እንግዲህ በሚቀጥለው ወይም ባቸዋለን። ለዛሬው እጅግ በጣም አመሰግናለሁ።